ሰላም ጤና ይስጥልኝ። ውድ የኢትዮጵያ ዲጄ ተከታታዮች፣ እንግዲህ በእንግድነት የአማራ ክልል ቃል አቀባይ አቶ አሰማኝ አስረስን በወቅታዊ ጉዳዮች ላይ በተለይም በአማራ ክልል ላይ እየሆነ ስላሉ አንዳንድ ነገሮች ልንጠይቃቸው የተወሰኑ ጥያቄዎች እዚህ በቀጥታ ስርጭት አስገብተናቸዋል። ጤና ይስጥልኝ አቶ አሰማኝ። ጤና ይስጥልን፣ እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። አቶ አሰማኝ እንግዲህ በባለፈው እንደዚሁ በቀጥታ ስርጭት ላይ ትንሽ የኮኔክሽን ችግር ስለነበረብን ጥያቄዎቻችን ወይንም ቃለ ምልልሱን ሳንጨርስ ነው ያቋረጥ ነው። ለአድማጭ ተመልካቾቻችን ቃል በገባነው መሰረት እንግዲህ በድጋሜ ይዘንዎት ቀርበናል። በባለፈው ስለ በአማራ ክልል ስለተያዘው የጭነት መኪና ሙሉ መሳሪያዎች እያወራን ነበር እና እስኪ ያ ነገር ምን ላይ ደረሰ፣ በምን መልኩስ ነገሮች ተፈቱ የሚለውን ትንሽ ለአድማጭ ተመልካቾቻችን ቢያብራሩልን። እሺ፣ አመሰግናለሁ ስለጋበዛችሁኝ። ባለፈውም ኔትወርክ ችግር ስለነበረ ነው እንጂ መረጃውን ለመስጠት ፈልገን ነበር። አሁን በአሁኑ ሰዓት ያው ቀደም ባለው ጊዜ ከመተማ ላይ የተያዘው ወይም በጥርጣሬ በህብረተሰቡ ጥርጣሬ አማካኝነት ለጊዜው በልዩ ኃይሉ ጥበቃ ሲደረግለት የነበሩ 5 ተሽከርካሪዎች ከማህበረሰቡ ዘንድ የተወሰኑ ጥርጣሬዎች ስለነበሩ እና ማህበረሰቡ እንዲፈተሽለት ስለፈለገ ኮሚቴዎች ተዋቅረው ከዞኑ አስተዳዳሪ እንደዚሁም ከተለያዩ የህብረተሰብ ክፍሎች የተዋቀሩ አካላት ፈትሸውት በመጀመሪያ ደረጃ በሁለት መንገድ ነው ይህን ጉዳይ የምናየው። አንደኛው ይሄ እነዚህ የጭነት መኪኖች ከሜቴክ የተለያዩ ጥይቶችን እና ሌሎች መሳሪያዎችን ጭነው ወደ ሱዳን ሲጓዙ እንደነበር እና ይሄ ጉዞ ደግሞ ህጋዊ የሆነ አካሄድን የተከተለ ዶክመንት ያለው የነበረ መሆኑ፣ ነገር ግን ይህንን በማድረግ ረገድ የአፈጻጸም ጉድለቶች ስለነበሩ አንዳንድ የሚያስጠረጥሩ ድርጊቶች የነበሩበት በመሆኑ ህብረተሰቡ መኪኖቹ ላይ ያሉት አርጋዎች የተለያየ መሆናቸውና ግራሶ መቀባታቸውን ሲያይ በጥርጣሬ አስቁሟል እና ይህም በትክክል መጠርጠሩ ተገቢ ነው። እንዲቆሙም ተደርጎ በልዩ ኃይል ጥበቃ ስር ውለው ዶክመንቶችን ካመጡ በኋላ የመከላከያ ሰራዊት መሆናቸው ተረጋግጧል እና መከላከያ ሰራዊትም የኔ ነው ብሎ በቂ ዶክመንቶች ተገኝተው ህብረተሰቡም ፍተሻ ካደረገ በኋላ በዶክመንቱ በተጻፉ ዶክመንቶች ያሉት ዝርዝር የመሳሪያ አይነቶች እና የተጫኑት ተመሳሳይ ሆነው ተገኝተዋል። ስለዚህ ወደ ሱዳን እንዲሄዱ ተደርጓል። ከዛ በኋላ ሂደው እንደገና ደግሞ ያንን ያው ሜቴክ እንደሚታወቀው የተለያዩ የጦር መሳሪያዎችን በተለይ ጥይቶችን እና ሌሎችንም እያመረተ ለተለያዩ ሀገራት እንደሚሸጥ ይታወቃል። ይሄ በአንድ በኩል የውጭ ምንዛሪያችንን ለማሳደግም ይጠቅመናል፣ በሌላ በኩል ደግሞ እኛም የመሳሪያ ፍላጎታችንን ለማርካት የምንጠቀምበት አንዱ መንገድ ስለሆነ ከዛ ከሱዳን ደግሞ ለመከላከያ ሰራዊት የሚያስፈልጉ መሳሪያዎችን ገዝተው ተመልሰዋል ማለት ነው። ስለዚህ ያኛው የሄደው መሳሪያ በአጠቃላይ ተራግፎ እንደገና ደግሞ ሲመጡ ሌሎች ለመከላከያ የሚያስፈልጉ ጦር መሳሪያዎችን ይዘው የተመለሱ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። በዚህ ምክንያት ተመልሰው ሲመጡ ተቀባይነት የላቸውም፣ እምቢ ተብለው ተመለሱ የሚል የተወሰነ ግርግር እዛ አካባቢ አሁንም እየተፈጠረ ስለሆነ የሄዱት መኪናዎች አራግፈው ተመልሰው ሲመጡ ደግሞ የመከላከያ አስፈላጊ የሆኑ ቁሳቁሶችን እንደገና በዛ ገንዘብ ጭነው ገዝተው የመጡ መሆናቸውን በዚህ አጋጣሚ ለመግለጽ ነው። ይህንንም ለማስተናበር ያው የእኛ የጸጥታ ኃይሎች በቦታው አካባቢ ተገኝተው እያስተናበሩ ነው ያሉት። ስለዚህ በአጠቃላይ በህጋዊ መንገድ የመጣ ቢሆንም አፈጻጸሙ እና መረጃዎች እዛ አካባቢ ላስተዳደሩም ለጸጥታ ኃይሉም ያልተነገረ በመሆኑ የአፈጻጸም ስህተት እንደነበረው ተገምግሟል።
ያው የመከላከያ ሰራዊት ኃላፊዎችን ባሉበት፣ ማህበረሰቡን ባለበት፣ ነገር ግን ህጋዊ የሆነና ህጋዊም በመሆኑ ምክንያት ጥበቃ ሲደረግለት ቆይቶ እስከ ሱዳን ድረስ ተሸኝቶ በዛው ያው አስፈላጊውን የሆነ የሄደበትን ተግባር አከናውኖ ተመልሷል ማለት ነው። በጣም ጥሩ። እንግዲህ በመጀመሪያው ቃለ ምልልሳችን በኔትወርክ ምክንያት ሲቋረጥብን አንድ የጠቀሱት ነገር ነበረ። እኛም ጥያቄ ያቀረብነው ይሄ ሁሉ ነገር ሲፈጸም የአማራ ክልል መንግስት አያውቅም ወይ? ካወቀስ እነዚህ መሳሪያዎች የተያዙት በአማራ ወጣቶች ነው? በጥርጣሬም ቢሆን በወቅቱም የተናገሩትን ከመሳሪያው ካምቦ እንደወጣ ነበረ በአጭሩ ቃለ ምልልሳችን እና ከእናንተ ጋር ሜቴክም ይስራው ማንም ያውጣው ከአማራ ክልል ጋር ማለት የአማራ ክልል ሳያውቀው ነው የሚደረግ የሁሉ ነገር ማለት ነው። ቅድም እንደነገርኩ እንዲህ አይነት ስራዎች በሚሰሩበት ጊዜ በአንድ በኩል ስራዎቹ የሉዓላዊነት ጉዳይም ስለሆነ በተወሰነ ደረጃ የሚስጥራዊነት ነገሮች ሊኖሩ ይችላሉ፣ በተለይ ከሀገር ለሀገር የሚደረግ እንቅስቃሴ ስለሆነ። ነገር ግን ይሄ እንዲህ አይነት ነገሮች እንቅስቃሴዎች ሲኖሩ የሚደረጉ እያንዳንዱ የተወሰነ ሚስጥር ለመጠበቅ የሚደረጉ ነገሮችን በአጠቃላይ ቀድሞ ለአካባቢው ማህበረሰብ፣ ለአስተዳደር አካላት፣ ለጸጥታ ኃይሉ አለማሳወቅ ነው ስህተቱ። ስለዚህ ህብረተሰቡ መጠርጠሩና መኪኖቹን አስቁሙልኝ፣ ፈትሹልኝ ማለቱ ተገቢ ነው ብለን ነው የገመገም ነው። መከላከያ ሰራዊትም በዚህ ደረጃ ገምግሟል። እያንዳንዱ የመከላከያ ሰራዊትን እንቅስቃሴ የአማራ ክልል ያውቃል ማለት አይደለም። በነገራችን ላይ ይሄ የመጀመሪያቸው አይደለም። ብዙ ጊዜ በዚሁ ተመላልሰዋል። በአጋጣሚ አሁን ስለተያዙ ነው። ነገር ግን ከዚህ በኋላ እንዲህ አይነት እንቅስቃሴዎች ሲደረጉ የሚደረጉ ነገሮች በአጠቃላይ ግን ቀድመው ለዛ አካባቢ ላለው የጸጥታ ኃይል ማሳወቅ ቢቻል ሳይጉላሉ በስርዓቱ ሂደው ዋጋቸውን አድርገው ይመጣሉ ማለት ነው። ኦኬ፣ እነዚህ መኪኖችን ከሶስት ቀን በላይ እንግዲህ ቆመዋለኝ እዛው ከተያዙበት ቦታ ላይ ጥበቃ አምስት ቀን ነው። እየተደረገላቸው ከአምስት ቀን የሚሆን ተይዘው እዛው ላይ የቆሙበት ሁኔታ ነው የነበረ። ያን ያደረገበት የክልሉ መንግስት ያን ያደረገበት ምክንያት ትክክለኛ መረጃ ስላልነበረው ነገሮችን ለማጣራት የወሰደበት ጊዜ ነው ወይስ ሌላ ባክግራውንድ ነበረው? አዎ እንግዲህ ህብረተሰብ ጠየቀ። የጸጥታ ኃይሎችም የህብረተሰቡን ጥያቄ አድምጠው አንደኛ እዛ አካባቢ ያሉትን መኪኖችና በውስጡ የነበሩ ሹፌሮችና ሌሎች አካላትን መጠበቅም አንድ አንድ መንገድ ነው። መጠበቅ አለብን ማለት ምናልባት በስህተት የሆነ ነገር ሊሆን ይችላል እና የጥበቃ ስራ የእጀባ ስራ መስራት አስፈላጊ ነው። እስከሚረጋገጥ ጊዜ ድረስ በስነ ስርዓት እየተጠበቁ ነው የቆዩት። ሁሉ የሚፈለገው ነገር ሁሉ እየተደረገላቸው ነው የቆዩት፣ ለሹፌሮችም እዛ ውስጥ ላሉት ማለት ነው፣ ይህን ጭነው ሲሄዱ የነበሩ አካላት። ስለዚህ ህብረተሰቡ ጠየቀ። ከመከላከያ ጋር በተደረገው ውይይት የህብረተሰቡ ጥያቄ ትክክል ነው፣ የእኛ ጥፋት ነው፣ የአፈጻጸም ስህተት ሰርተናል፣ ማሳወቅ ነበረብን ብለዋል። ስለዚህ መረጃው ቶሎ ስላልደረሰና የተወሰነ እንዲህ አይነት ስራዎች በግልጽ ብዙ ሰው አውቋቸው እንትን ላይሆኑ ይችላሉ። እንደምታውቀው የተወሰኑ ሰዎች ሊያውቁ ይችላሉ፣ ዶክመንቶች አሉ። በዛ መሰረት ለማጣራት የተወሰነ ጊዜ ፈጅቷል። እንደገና ደግሞ ይፈተሽ ሲባል እንደገና ደግሞ የተወሰነ ጊዜ ፈጅቷል፣ ተፈትሿል። ሁሉም መሳሪያዎች እንዲወርዱ ማለት መኪኖች ውስጥ የተጫኑት ነገሮች እንዲታዩ ተደርጓል። ስለዚህ የተያዘው ዶክመንት እና ያሉት የመሳሪያዎች ብዛት ተመሳሳይ ሆኖ አግኝተነዋል። የመከላከያ ደግሞ የኔ ነው ብሏል፣ ኃላፊነት ወስዷል። እኔ ወደ ሱዳን ከሱዳን ጋር ጥይት ለመሸጥ ስለዚህ ኢትዮጵያ ለሱዳን መሳሪያ ትሸጣለች ማለት ነው። ኢትዮጵያ ለሱዳን ጥይት ነው የሚሸጠው እና የተወሰኑ የማንጠቀምባቸው እዚህ ጥቅም ውስጥ ጥቅሙ ላይ የማይውሉ የተወሰኑ ያረጁ ሽጉጦች እና ሌሎች ነገሮች ያረጁ መሳሪያዎችን ልሸጥ ትችላለች። ችግር የለውም። እኛም ከራሽያ እንገዛ የለ እኛም እኮ ከሱዳን ደግሞ የተለያዩ መሳሪያዎችን እንገዛለን። አሁን ገዝተን የመጣናቸው መሳሪያዎች አሉ እና ይሄ የተለመደ ነገር ነው ማለት ነው። ብዙም ችግር የለውም።
በጣም ጥሩ በጣም ጥሩ። እንግዲህ እስኪ በአማራ ክልል ላይ ተፈጸመ ስለተባለው መፈንቅለ መንግስት፣ እሱን ተመልክቶ የታሰሩ ብዙ በአማራ ክልል የታሰሩ የጦር መኮንኖችም አሉ፣ ጋዜጠኞችም አሉ፣ የተለያዩ አክቲቪስቶችም አሉ እና በእነሱ ዙሪያ ላይ አቋማችሁ ምንድን ነው እንደ አማራ ክልል? በመጀመሪያ ደረጃ ያው ከሰኔ 15ቱ ክስተት በኋላ በነበሩ ጊዜያት በጥርጣሬ በቁጥጥር ስር የዋሉ እና የታሰሩ አካላት አሉ። ብዙዎቹ የታሰሩ ሰዎች ተፈተዋል። በእለቱ ለምሳሌ በነጋው ጀምሮ ከታሰሩ ወደ 218 ሰዎች መካከል ወደ 160 ከ160 በላይ ሰዎች ተፈተዋል። የተወሰኑ በሃርድ ኮርነት በሃርድ ላይነርነት ይህንን ድርጊት ሊፈጽሙ ይችላሉ ተብሎ የተጠረጠሩ ግለሰቦች በተለይ የመከላ ማለት በጸጥታ ኃይሉ ያሉ ማለት ነው። እነሱ አሁንም ምርመራ እየተደረገ ነው። ብዙዎቹ ደግሞ ወደ ፍርድ ቤት እየቀረቡ ናቸው። ስለዚህ ይሄ የፍርድ ቤት ጉዳይ ነው። የፍርድ ቤት ሂደቱን ማየት ነው የሚገባን። የክልሉ መንግስት ትክክለኛ ማስረጃ እጁ ላይ ያለው ማለት ነው። ይህን ያህል ጊዜ የታስረው በጥርጣሬ እንዴት ነው? ይህን እንግዲህ የተጣራ እንግዲህ ፍርድ ቤት እየቀረቡ ነው። ፍርድ ቤት ለመቅረብ የሚያስችል መረጃ ሲኖር ፍርድ ቤት ታቀርባለህ። ፍርድ ቤት ደግሞ ያይና ማስረጃ ትክክል አይደለም፣ እነዚህ ሰዎች ችግር የለባቸውም፣ ጥፋተኛ አይደሉም ብሎ ሲፈርድ ደግሞ ሁሉም እስረኞች የተፈረደላቸው ይፈታሉ ማለት ነው። ስለዚህ ይሄ በጥርጣሬ ትይዛለህ፣ ጥርጣሬው በተጨባጭ ማስረጃ ይረጋገጣል። ያው አንድን ሰው በቁጥጥር ስር ለመዋል የሚያስችል መረጃ የተገኘ ጊዜ ሰዎች በቁጥጥር ስር ሊውሉ ይችላሉ። ከዛ በኋላ በስህተትም ከሆነ እንደገና ይፈታሉ እና ይሄ የፍርድ ቤት ጉዳይ ነው። ከዛ ውጭ ግን በተለይ በተለያዩ የኢትዮጵያ አካባቢዎች ከዚህ ክስተት በኋላ የተወሰነ አላግባብ የታሰሩ አካላት ካሉ እነሱን በፍጹም በዚህ መንገድ እና በዚህ ሰበብ ይህንን ጊዜ ጠብቆ ለማሸማቀቅ እና በምንም አይነት ርዕዮተ ዓለም ውስጥ ሆነው የሚታገሉ አካላትን ወደኋላ እንዲያሸገሽጉ እንዲያፈገፍጉ ለማድረግ ለማሸማቀቅ የተደረገ ነገር ካለ እሱን አምርረን እንታገላለን። የተወሰኑ የምንሰማቸው የተወሰኑ እያጣሩ ነው። የፖለቲካ አመራሮችም አሉ። እንደ አማራ ብሔራዊ ንቅናቄ የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ፣ እሳቸውም በዚሁ ነው ተጠርጥረው የታሰሩት እስካሁን። እንዴት ነው ይህንስ የሚያዩ የክልሉ መንግስት? እሱ እንግዲህ እንደ በእነሱ እንደ እኛ በአጠቃላይ ማንም የፖለቲካ ፓርቲ ውስጥ የሚገኝ ሰው በፖለቲካ አመለካከቱ በሚያራምደው አቋም በሚያራምደው አስተሳሰብ ታስሮ ከሆነ ትክክል አይደለም፣ መፈታት አለበት ብለን እናምናለን። በተጨባጭ እንዲህ አይነት ዝርዝር የሆኑ መረጃዎች ስለሌሉን ማን በምን ምክንያት እንደታሰረ ስለማናውቅ እኛ ክልል ስላለን ነው እንጂ በእርግጥም ማስረጃ ሳይኖር በፖለቲካ አመለካከታቸው በአስተሳሰባቸው በሚያራምዱት አቋም በቁጥጥር ስር ውለው ከሆነ እሱን አሁንም አምርረን የምታገለው ነው። የታገልነውም እኮ ይሄንን ነፃነት ለማምጣት ነበር። ስለዚህ እንደገና ተመልሰን ወደ ኋላ የምንሸራተት ከሆነ የታገልነው እነዚህ ወጣቶች የሞቱት የቆሰሉት ይሄ ሁሉ መስዋዕትነት የተከፈለው ነገር ብላሽ ነው ማለት ነው እና ከዚህ አንጻር የአዴፓ አቋምም የክልሉ መንግስት አቋምም ግልጽ ነው። በእኛ እምነት ሰዎች በፖለቲካ እምነታቸው፣ በአስተሳሰባቸው እና በሚያራምዱት አቋም ምክንያት ምንም አይነት ችግር ሊደርስባቸው አይገባም ብለን እናምናለን። መልካም። እስኪ አዴፓ በአዲስ አበባ ዙሪያ ስላወጣው መግለጫ ባጭሩ ለተከታታዮቻችን ቢያብራራ። ጥሩ። እንግዲህ አዴፓ ያው እኔም እንደናንተ እንደ ማንኛውም ሰው በሚዲያ ነው ወደ ነገሩ የተከታተልኩት። ያው የአዴፓ አደረጃጀት እዛ ስላለ ኦልሬዲ ያ አደረጃጀት ያ ተቋም የራሱ የሆነ አሰራሮች ይኖሩታል፣ የገመገማቸው ነጥቦች፣ ጉዳዮች ይኖሩታል። ግን እንደ አንድ ፖለቲከኛ የተጠቀሱት ነጥቦች በአጠቃላይ ገላጭ ናቸው፣ የወቅቱን ፖለቲካ የሚመጥኑ ናቸው ብዬ ነው የማምነው። በአቋማቸው ከነሐሴ 25 እስከ 26
ስብሰባ አድርገው የጠቀሷቸውና የዘረዘሯቸው ጉዳዮች ነባራዊ እውነታውን በደንብ የሚያንጸባርቁ ናቸው። አሁን ኢትዮጵያ የገጠማትን ችግር እንደ ክልልም እንደ ሀገርም እየገጠመን ያለውን ችግር በአግባቡ የገመገመና ለነዛ መፍትሄ ያስቀመጠ መግለጫ ነው ብዬ ነው የማምነው። እንግዲህ መግለጫ ብዙ ጊዜ ምን ይባላል፣ መግለጫ አታወጡም፣ መግለጫ ታወጣላችሁ ግን ወደ ተግባር አትገቡም የሚል አስተያየት እሰማለሁ ብዙ ጊዜ። መግለጫ የአቋም መግለጫ ማለት አቋማችን እንዲህ ነው የምናስበው፣ እየሰራን ያለ ነው እንደዚህ ነው ብሎ ለመግለጽ ያህል ነው። ለህዝቡ መረጃ የመስጫ አንድ መንገድ ነው መግለጫ። መግለጫም ባይወጣ የዚህ የተጠቀሱት መግለጫዎች ላይ ወደ ተግባራዊነቱ መገባቱ አሁንም ድረስ እየተሰራ መሆኑ የሚያጠራጥር አይደለም። ስለዚህ መግለጫ ከማውጣት ባለፈ በተግባር እየተንቀሳቀስን ያለንባቸው ጉዳዮች ናቸው እነዚህ ጉዳዮች። እንግዲህ ወደ 11 ነጥቦች ባጭር ባጭሩ ዝም ብለን ለማንሳት ባለፉት ዓመታት አንዱ ጥሩ ስኬትና ትግል የሚያስፈልጋቸው ፈተናዎች የሚል ቲም ልናወጣለት እንችላለን። ለምሳሌ የመጀመሪያው ውጤት አምጥተናል። በከተማ ውስጥ የተለያዩ እንቅስቃሴዎች ነበሩ፣ ጥሩ ውጤቶች ተመዝግበዋል በሀገር ደረጃ። ነገር ግን ደግሞ ቀጣይነት ያለው ትግል የሚያስፈልጋቸው ጉዳዮች አሉ የሚል አንድ ቲም አለው። ሁለተኛው የነዋሪዎች የከተማችን ነዋሪዎች ፍትሐዊ ተጠቃሚነትን በተመለከተ ያነሷቸው በጣም አንኳር ነጥቦች አሉ። የከተማዋ ነዋሪዎች ናቸው። አንዱ የእንጀራ ልጅ፣ አንዱ የመበር ልጅ፣ አንዱ ደግሞ ልጅ የሚሆንበት መንገድ ካለ እሱ መስተካከል አለበት። የነዋሪዎቻችንን ፍትሐዊ ተጠቃሚነት ማረጋገጥ አለብን፣ ለዛ እንታገላለን ብለዋል። በጣም ጥሩ ሀሳብ ነው። ሁላችንም ለፍትሐዊነት ነው የታገል ነው። ሶስተኛው እየታየ ያለው ህዝበኝነትና የመገናኛ ብዙሀን ሚና የሚል አንድ ርዕሰ ጉዳይ አንስተዋል። ብዙ ጊዜ የችግሮቻችን ሁሉ አንዱ መንስኤ እየሆነ ያለው አጓጉል ህዝበኝነት የመፈለግ ህዝበኝነትን በመናፈቅና በመፈለግ ከምክንያታዊነት ወጥቶ በስሜት የመጋለብ አካሄዶች ይስተዋላሉ። ይህንን ደግሞ በዋነኛነት የሚያራምዱትና የሚያንጸባርቁት ፕሮፓጌት የሚያደርጉት መሳሪያ ሆነው የሚያገለግሉት የመገናኛ ብዙሀን ናቸው። አንዳንድ የመገናኛ ብዙሀን ሁሉንም አይደለም። እነሱም በመግለጫቸው መገናኛ ብዙሀንም ስፔሲፊካሊ የጠሩ ባይሆንም ነገር ግን እነማንን እንደሆነ ተወያይተው የገመገሙት ይመስለኛል። እና ህዝበኝነት ሊሆን የሚችለው ሲጀመር መገናኛ ብዙሀን ላይ ከተሰራ ነው። አንዳንዶቹ ምንም ስራ ሳይሰሩ በህዝበኝነት መንገድ ያልሰሩት ስራ እንደሰሩ ያላደረጉትን ነገር እንዳደረጉ የኢትዮጵያ አዳኝ፣ የኢትዮጵያ መካሪ፣ የኢትዮጵያ አለኝታ እነሱ ብቻ እንደሆኑ አድርገው የሚስሉ አሉ። አንዳንዶቹ ደግሞ ከመርህና ከአሰራር ውጭ ሆነው ህዝብ እንዲያጨበጭብላቸው በየመድረኩና በየተለያዩ ሚዲያው የሚናገሩትን ነገር እንሰማለን ብዙ ጊዜ። ነገር ግን ተግባራዊ ለማድረግ የሚቸግር ነገር እንዳለ ግልጽ ነው እና ይሄ የህዝበኝነት አንድ መገለጫ ነው። ህዝበኝነትን ፈልጎ እያስጨበጨቡ ስራ ሳይሰሩ ከመቅረት ህዝበኝነቱ ቀርቶ እንደው ትንሽ ጠብ የሚል ለህዝብ የሚጠቅም ስራ ብንሰራ የተሻለ ነው የሚል ሀሳብ ያለው ይመስለኛል እና በጣም ጥሩ ሀሳብ ነው የሚመስለኝ። አራተኛ አንድ ያነሱትና አሁን ማነቆ ሆኖ በጣም ችግር ውስጥ እንድንገባ እያደረገን ያለው የኑሮ ውድነትና የመኖሪያ ቤት እጥረት ነው። እንግዲህ የአዲስ አበባ ከተማ አንዱ መገለጫው በርካታ ብሔር ብሔረሰቦች ያሉበት በጣም ብዙ ህዝብ የሚኖርበት እና ብዙ ህዝብ ደግሞ መኖሪያ ቤት የሌለው። መኖሪያ ቤት መኖር ብቻ አይደለም፣ የመኖሪያ ቤት ተከራይቶ ለመኖር የሚያስችል ቤቶች እንኳ የሌሉበት ከተማ ነው አዲስ አበባ። የሁላችንም ከተማ ስለሆነ እናውቀዋለን። እኔ 11 ዓመት አዲስ አበባ ኖር ያለው እና የመኖሪያ ቤት እጥረትን ይሄ መግለጫ በማንሳቱ ትክክለኛ ነው ብዬ ነው የማምነው። ብዙ ክርክሮች፣ ብዙ ስራዎች ሲሰሩ ነበረ፣ ብዙ ተግባራት ሲሰሩ ነበረ። ግን ህዝቡን ተጠቃሚ የሚያደርግ አንድም ጠብ ያለ ነገር የለም። በብዛት ስናየው የተሰሩት ኮንዶሚኒየሞችም ሰዎች ቆጥበው፣ ነገር ግን በተለያዩ አለመስማማቶች እነዚህ የተቆጠቡና እድል ያገኙ ባለ ኮንዶሚኒየሞች ያንን እድል ለዛ እድል ተጠቃሚ መሆን አልቻሉም እና ይሄንን ማንሳታቸው ተገቢ ነው። ሌላው ደግሞ በሀገር ደረጃ አሁን ማስተካከል ያለብንና ብዙ መስራት የሚገባን የኑሮ ውድነትን በተመለከተ ነው። የምርት እጥረት በሌለበት ሁኔታ
የተሻለ ምርት ተመርቶ ባለፈው ዓመት እንደምታስተውሉት ብዙ ድርቅ ያልነበረበት ወቅት ነው። ምርት በደንብ ተመርቷል። ነገር ግን የኑሮ ውድነቱ ከጊዜ ወደ ጊዜ እያሻቀበ መጥቷል። ሽንኩርት ከ8 ብር 33 ብር 34 ብር የገባበት ጤፍ ከ2000 ብር 3500 3300 የገባበት በጣም ብዙ በእያንዳንዱ ሰብሎችና ምርቶች ላይ የተደረገው ጭማሬ በጣም ህብረተሰቡን እየጎዳ እንደሆነ እናውቃለን። እሱ ብቻ ሳይሆን ህብረተሰቡ መቋቋም የማይችልበት ደረጃ እየደረሰ እንደሆነ እናውቃለን እና እዚህ ላይ የፖለቲካ ስራ መሰራት ካለበት፣ ትግል መደረግ ካለበት መደረግ አለበት። ምንድን ነው ችግሩ ብሎ ያንን ችግር ነቅሶ አይቶ እዛ ላይ መስራት እንደሚገባ ይሄ መግለጫ በደንብ አብራርቷል። ስድስተኛ፣ አምስተኛ የአመራር ምደባና ስምሪትን በተመለከተ ጠንከር ያለ አቋም አንጸባርቀዋል። የአመራር ምደባ እንግዲህ በኢህአዴግ ውስጥ የስምሪት ፖሊሲ አለ። አመራሮች እንዴት እንደሚመደቡ፣ በምን መርህ እንደሚመደቡ፣ አመራር ከታች እስከ ላይ እንዴት እንደሚፈራ የአመራር ፑል ይኖራል። ከዛ በኋላ አመራር ከዛ ነው እየመረጥክ የምታመጣው። የተለያየ የግምገማ ስቴጆችን እያለፈ ነው አመራር መመደብ ያለበት። የብዙ መስፈርቶች አሉ እና መስፈርቶችን ሳያሟሉ ከግለሰብ ጋር ባላቸው ግንኙነት የሚሾሙ አሉ የሚል ሀሳብ አለው መግለጫው። ይሄ እንግዲህ አዲስ አበባ ከተማ ላይ ተደርጎ ከሆነ ይህንን ያው በቅርበት እነሱ የሚገመግሙት ስለሆነ ይሄ መስተካከል ያለበት ነው። ምደባውም ስምሪቱም በዛ ልክ መስተካከል እንደሚገባው አጽንኦት ሰጠው ተናግረዋል። በሌላ በኩል ደግሞ በስድስተኛ ደረጃ ያነሱት የውሸት ትርክት የሚል ነው እንግዲህ በተለይ ይሄ የውሸት ትርክት በተመለከተ በብዙ መንገድ ሊገለጽ ይችላል። ግን በዋነኛነት የጨቋኝ ተጨቋኝ ትርክትን አሁንም በማቀንቀን አማራ ልክ እንደ ጨቋኝ እንዲታይ በማድረግ እንደ በዳይ እንዲታይ በማድረግ ያው በህገ መንግስቱ በደንብ ተሰናስሎና ይሄ ጉዳይ በደንብ ተገልጾ የተሰራውን ያንን ትርክት አሁንም የማስቀጠል አባዜ አሁንም የማስቀጠል ቴንደንሲ እንዳለ አመላክቷል መግለጫው። እንግዲህ የጨቋኝ ተጨቋኝ ትርክት ይሄ የውሸት ትርክት ውሸት ታሪኮቻችንን እያጣመሙ መናገር ያልተሰራውን እንደተሰራ የተደረገውን እንዳልተደረገ ያልተደረገው እንደተደረገ እየተገለበጠ የሚወራው ነገር አሁንም አልቆመም። የታገልነው አንድም የጨቋኝ ተጨቋኝ ትርክትን ለማስወገድ ነው። ትክክለኛ ታሪካችንን እንድናውቅ ነው እና ይሄንን ግን አሁንም እንግዲህ የጨቋኝ ተጨቋኝ ትርክት ድርሰት የተደረሰለት ነው። መጽሐፍ ያለው ነው። ሃንዳውት ያለው ነው። የትሬኒንግ ማቴሪያል የተዘጋጀለት ነው። ካሪኩለም ተቀርጾለት አመራር እንዳለ ኢህአዴግ ውስጥ ያለ አመራር የሰለጠነበት ነው እና ይሄንን አሁንም የማስቀጠል ሁኔታ አለ። አሁንም በዛ አይን የማየት ሁኔታ አለ። በተለይ የአማራውን ብሔር እና ይሄ መስተካከል አለበት የሚል አንድምታ ያለው መግለጫ ወጥቷል። ይሄም አይ ቲንክ በጣም ጥሩ ነጥብ ይመስለኛል። ሰባተኛ በአጠቃላይ የሰው ኃይል ስምሪቱን በተመለከተ ነው። በተለይ በሲቪል ሰርቪስ ውስጥ ያለውን የሰው ኃይል ስምሪት አስመልክቶ ችግሮች እየተስተዋሉ ነው። አላግባብ መርህን በጣሰ መልኩ ሰዎች ከቦታ ቦታ ይንቀሳቀሳሉ፣ ይዘዋወራሉ፣ ይመደባሉ፣ ይቀጠራሉ። ይሄ ትክክል አይደለም የሚል ይዘት ያለው መግለጫ አውጥተዋል። ይሄም ተደርጎ ከሆነ በትክክል እዛው ገምግመው ማስተካከል የሚገባቸው ነው። ትክክለኛ ሀሳብ ነው። ስምንተኛው ህገወጥ የመሬት ቅርምትን በተመለከተም እንደዚሁ ተነስቷል። እንግዲህ ይሄ ህገ ወጥ የመሬት ቅርምት ወይም የመሬት ወረራ የምንለው አሁን አንዳንዱ ዲሞግራፊ በመቀየር መንገድ ሊያደርግ የሚፈልገው አለ። ዲሞግራፊ ለመቀየር የሚደረግ አይነት የመሬት ሽንሸና አለ። የቦታ በአረንጓዴ አስተዳደር ልማት ሰበብ አለ። አዎ፣ ብዙዎች በአረንጓዴ ልማት የተፈናቀሉ ሊሆን ይችላል። ዋና ዋና ተይዘው ታጥረው የነበሩ ቦታዎችን እየቀሙ ለሌላ የመስጠት እንዲህ አይነት እንግዲህ ሲባል እንሰማለን። ተጨባጭ ማስረጃ እጄ ላይ አለ ብዬ አይደለም የምናገረው፣ ግን እንዲህ አይነት ነገሮች ይባላሉ። እንግዲህ ፓርቲው እዛ ያለው የአዲስ አበባ አዴፓ ገምግሞ በዚህ ደረጃ የመሬት ቅርምት አለ ብሎ ካመነ
ይሄ በጣም አደገኛ ነው። በአስቸኳይ ሊቆም የሚገባው ጉዳይ ነው። ይሄንንም እንታገለበታለን በጋራ ማለት ነው። ዘጠነኛው የስምንተኛው ነው። ዘጠነኛው የአመራር ምደባ ቀመር በህዝብ ቁጥር እንዲሆን የሚጠይቅ ነው። እንግዲህ የህዝብ ቁጥር እንደምታውቁት አዲስ አበባ ላይ እንግዲህ ብዙ ብዙ ፐርሰንት ብዙ በመቶኛ ሲሰላ ነዋሪው ማን እንደሆነ ይታወቃል። እና የከሌ ክለብ ተቆጥሮ በህዝብ ቁጥር መሰረት የአመራር ምደባን በዛ ቀመር መስተካከል አለበት ማለት የፍትሐዊነት ጥያቄ ነው። ቅድም ከላይ ያነሳነው የፍትሐዊነት ጥያቄ ነው። ኦኬ ሲቆጠር ለምሳሌ የሆነ ብሔር ከፍ ብሎ ሊሆን ይችላል። በዛ መሰረት የብሔሩን ፌዴራሊዝም ስለሆነ ያንን ብሔር የሚያስተዳድረው ኃይል ወይም አካል ከዛ ብሔር መውጣት አለበት እንጂ ለምሳሌ 3% ያላቸው 50 ወይም 60% ካላቸው ሰዎች ጋር እኩል የአመራርነት ቅርምት የሚያደርጉ ከሆነ ፍትሐዊ አይደለም። ያ የፍትሐዊነት ጥያቄ ነው ይሄ። ይሄንንም መስተካከል አለበት ብለው አንስተዋል እዚህ ላይ። ይሄም ወደፊት ትግል ሊደረግበት የሚገባው ጉዳይ ነው። 10ኛው ቀጣይ ትግልና የህዝቡ ድጋፍ ነው። እንግዲህ ከላይ ያነሳናቸው በርካታ ጉዳዮች አሉ። በርካታ ትግል የሚያስፈልጋቸው መግባባት የሚገባን በሰላማዊ ትግል ስለሆነ ትግል እያደረግን ያለ ነው። መግባባት የሚገባን ጉዳይ አለ። ይህንን በተመለከተ ቀጣይ ትግል ያስፈልገናል ብለዋል። ህዝቡ ደግሞ ከጎናችን ሊቆም ይገባል፣ የአዲስ አበባ ከተማ ነዋሪ ብለው የህዝብ ለህዝቡም ጥሪ አቅርበዋል። በመጨረሻ ያነሱት አማራን ማደራጀት የሚል ቲም ያለው ነው። አማራን አሁንም ወደፊትም በአዲስ አበባ ላይ ያለውን አማራ ነኝ ብሎ የሚያምነውን ኃይል ሰው እናደራጃለን፣ አደራጅተን እናነቃለን። ስለ መብቱ እንዲቆረቆር፣ ስለ መብቱ እንዲታገል፣ ለከተማዋ ልማት፣ ለከተማዋ እድገት አስተዋጽኦ እንዲያደርግ፣ መንግስትን እንዲደግፍ እናደራጃለን፣ እናሰማራለን የሚል መግለጫ ነው ያለው ነው የሰጡት። ስለዚህ በአጠቃላይ በጣም ጠንከር ያለ በጣም ዋና ዋና ነጥቦችን የዳሰሰ ብዙዎቻችንን ደግሞ በተለይ ፓርቲ ውስጥ ያለን ሰዎችን ያው የኔ የዛ አካል ስለሆንኩ ቅርንጫፍ ይሁን እንጂ አዲስ አበባ ያው እኔ ባህር ዳር በሆንም ግን የአድፕ አካል ስለሆንኩ እኔ በዚህ መግለጫ ከኮሩት ሰዎች መካከል አንዱ ነኝ። በጣም ጥሩ ግምገማ አድርገዋል፣ ጥሩ መግለጫ ወጥተዋል ብዬ እላለሁ። መልካም እንግዲህ የአዴፓ ወይንም የአማራ ክልል መንግስት የአማራውን ህልውና እያስጠበቀ አይደለም የሚል እዚህ ሶሻል ሚዲያውም ላይ በተለያዩ የመገናኛ አውታሮች ላይ ሲወጡ እናያለን። አዴፓ በጣም ለንፈስፋሳ አቋም ያለው ነው እየተባለ ሲተችም እንሰማለን። እና እስኪ የአማራውን ህልውና ለማስጠበቅ እናንተ ምን እየሰራችሁ ነው? የመጀመሪያው ነገር እኔ ከህልውና ጋር የሚያያዘው ጥያቄ ነው የሚገባኝ። ህልውና ማለት እኮ በሞትና በህይወት መካከል የሚገኝ አካል ማለት ነው እንደኔ። እና እኛ በህይወትና በሞት መካከል የምንገኝ አይደለንም። እኛ እኮ በሀገሪቱ በመላ ሀገሪቱ ቢያንስ በሚሊዮን የሚቆጠር ህዝብ ያለው ግዙፍ የሆነ ደረጃውን ባናወጣም ግድ የለም ግዙፍ ከሆኑት መካከል አንዱ ነው የአማራ ህዝብ እና በተለያዩ እዚህ ላይ የሀገሪቱ ክፍሎች የሚገኝ ነው። ህልውና የሚለውን ቃል የተጠቀምኩበት ምክንያት አማራ ክልል ላይ ማንም እየመጣ ማንንም አፍሶ ይወስዳል፣ ያስራል። የፖለቲካ ድርጅቶችንም እንደዚሁ የተለያዩ የፖለቲካ ሰዎችንም የተለያዩ እንቅፋቶች ሲያደርጉባቸው ይታያል። ከዛ አንጻር እንዴት ነው ይህን ነገር የሚያስቆም? አሁን ለምሳሌ ብሰጥህ ጌታቸው አሰፋን ከትግራይ ክልል አውጥቶ ያሰረ መንግስት የለም። ማዕከላዊ መንግስቱ ይህን ነገር አላደረገም። ልክ እንደዚሁ ደግሞ ብንወርድ እንደ ጀዋር መሐመድ አይነቱን ጽንፈኛ እያዩ ዝም የተባለበት በጉኛቸው ሽሩሩ ከማለት ምንም ሲደረግ አናይም። ይሄ ነገር የሆነ ፍራቻ አለ ከእናንተ አማራ ክልል ላይ። ይሄ ነገር ግን እንደፈለገ የፈለጉትን እየወሰዱ የሚያስሩበት የፈለጉትን የሚያደርጉበት ሁኔታ ስላለ ነው ህልውና እና በስነ ልቦና ደረጃም የአማራውን ህልውና ትንሽ ወደ ፍርሃት የሚከት አይነት እንዴት ነው የክልሉ መንግስት ለእኛ ዘብ ሆኖ እየተቆጣጠረን አይደለም፣ መከታ እየሆነን አይደለም ከሚለው አንጻር ነው። ቀጥል። ጥሩ ገብቶኛል። ጥያቄ ምንድነው? ይህ ከህልውና ጋር የሚያያዝ ብዙ ጊዜ ስለምሰማ ነው። የህልውና ጉዳይ ተደርጎ መወሰድ ያለበት አይመስለኝም። ትግሉ በጣም ከባድ ነው፣ መራራ ሊሆን ይችላል። አሁን የተደቀነበት የአማራ ህዝብ ፈተና በጣም ከባድ ነው።
ይሄ በጣም ሁላችንም የሚያስማማ ጉዳይ ነው። ከአመሰራረቱ በራሱ የሀገሪቷ አሁን ያለው አመሰራረት እና ከህገ መንግስቱ ጀምሮ ስታየው አማራውን ብዙ በብዙ መንገድ ያገለለ የጎዳ ነው ብሎ ማየት ይቻላል ማለት ይቻላል። ያ ግን ያ ማለት ነገ እንደ ንፋስ ብን ብለን እንጠፋለን ማለት አይደለም። እኛ በጣም ጠንካራ ህዝቦች ነን። አሁንም ቢሆን በአማራ ክልል የሚገኙ ህዝቦችም፣ በአማራ ክልል ስል ሁሉንም ብሔር ብሔረሰቦች፣ ከክልል ውጭ የሚገኙ የአማራ ክልል ተወላጆችም በተመሳሳይ በጣም ጠንካራ የሆነ ተክለ ሰውነት ያላቸው፣ በጣም ጠንካራ የሆነ ተክለ ስብዕና ማለት በኢኮኖሚው፣ በማህበራዊም፣ በፖለቲካም ዘር ንቁ ተሳታፊ የሆነ ማህበረሰብ ነው እና ይሄንን እያረጋገጡ ለኢትዮጵያ የበለጠ መከታ እንዲሆን በማድረግ ረገድ ሁላችንም ልንታገል ልንሰራ ይገባል። የአዴፓን እና የክልሉ መንግስት ለሌላው ወገንተኛ አይሆንም አይወግንም እየተባለ የሚነሳው ነገር እንግዲህ እኔ አዴፓ ይመስለኛል በአሁኑ ሰዓት ከክልል ውጭ የሚገኘውን አማራ ለማደራጀት ለማንቃት ከመቼውም ጊዜ በላይ እየተንቀሳቀሰ ያለው። ከዚህ ቀደም እኮ ከክልል ውጭ የሚገኘውን አማራ አንድ አጀንዳ ውስጥ እራሱ አይከተትም ነበር፣ እዛው ያለው መንግስት ይከታተለው ተብሎ ነበር የሚያዝ። አሁን እንደ አንድ የመታገያ አጀንዳ ከክልል ውጭ የሚገኘው አማራ መብቱ እንዲጠበቅ፣ ውክልና እንዲያገኝ፣ በየምክር ቤቶቹ እንዲወከል፣ በየአስተዳደሮች እንዲወከል፣ አገሩ ስለሆነ ሌላ ሀገር ስለሌለው እዛ ተወልዶ ያደገ ሂዶ የኖረ ህዝብ ስለሆነ ይሄ ህዝብ እዛው የተፈጠረ ህዝብ ነው። ከየትም የመጣ ህዝብ አይደለም። ከአንድ ቦታ ወደ ሌላ ቦታ፣ ከደቡብ ወደ ሰሜን ወደ እኛ የመጣ አለ፣ ከሰሜን ወደ ደቡብ፣ ከምዕራብ ወደ ምስራቅ እንቅስቃሴ ይኖራል። ሁል ጊዜም በየጊዜው በየዘመኑ እኔ ዛሬ ከባህር ዳር ተነስቼ ባሌ ልሄድ እችላለሁ፣ እዛ ልኖር እችላለሁ። ከባሌ ተነስቼ ደግሞ ጅጅጋ ልሄድ እችላለሁ። ግን ኢትዮጵያ ውስጥ ነው እየተንቀሳቀስኩ ያለሁት እና አገሬ ነው ብዬ ነው የምንቀሳቀሰው። ከዚህ አኳያ እዛ ላይ ስኖር በቁጥር ደግሞ በልጬ ስኖር በቋንቋ እንድጠቀም ማንነቴን እንዳስከብር በየምክር ቤቱ እንድወከል ለውክልና ሊሰጠኝ ይገባል። የተወሰኑ ምክር ቤቶች እየሞከሩት ነው። አሁን እንደ ሀረር አይነቶቹ ቤንሻንጉል ጉምዝ በተወሰነ ደረጃ አሁንም ጥሩ እንቅስቃሴ አለ። በካቢኔ ደረጃም የአማራ ተወካዮች እየገቡ አይተናል። ወደፊትም ሌሎችም ኦሮሚያ ላይም እንደዚሁ በአዴፓ ጽህፈት ቤት በየዞኑ ጽህፈት ቤቶች ተከፍተው እዛ አካባቢ ያለውን አማራ እንዲያደራጁ እንዲያነቁ እየተሰራ ነው ያለው እና አንድ አጀንዳ ሆኖ ሁል ጊዜ ይሄንን ከክልል ውጭ የሚገኘውን አማራ መብቱን ለማስከበር ከክልል ውጭ የአዴፓ ማስተባበሪያ ጽህፈት ቤት ሁሉ በቢሮ ማድረግ በቢሮ ደረጃ በቢሮ ማድረግ በቢሮ ኃላፊ ደረጃ ተቀምጦ እየተሰራ ነው ያለው። ከዛ ውጭ ደግሞ ከክልል ውጭ የሚገኘውን አማራ እና የክልሉን መንግስት በአጠቃላይ እንቅስቃሴ ከሌሎች ክልሎች ጋር ተዛምዶና ተሰባጥሮ የተሻለ መስተጋብር ፈጥሮ እንዲሄድ የበይነ መንግስታት የሚባል በክልል ደረጃ የሚሰራ አዲስ አበባ ላይ ማስተባበሪያ ጽህፈት ቤት ከፍተናል። በይነ መንግስታት ከመንግስታት ጋር አብሮ የሚሰራ ከክልል መንግስታት ጋር ማለት ነው። በቢሮ ኃላፊ ደረጃ በምክትል ቢሮ ኃላፊ ደረጃ ተዋቅሮ ኦፊሱ እንትን ተብሎ እየሰራ ነው ያለው እና ልክ እንደማንሰራ እና ቁጭ ብለን እንደምንውል ሊታይ ይገባል። የተሰሩ ስራዎችን ማድነቅ፣ የጎደሉ ነገሮች ደግሞ ካሉ በዚህ በዚህ እንሙላቸው ብሎ እነዛን የክፍተቶችን መሙላት ነው የሚሻል የሚመስለኝ እንጂ እኛ ማንቆረቆር፣ ሌላው ደግሞ በጣም የሚቆጭ የሚቆረቆር። እርግጥ ሌላው ሰው እንዲህ አይነት መረጃዎች ሊኖሩት ስለማይችሉ እዚህ ውስጥ የሚደረገውን ትግል የሚደረገውን ውይይት ስለማያይ ሌላው ሰው መረጃ ስላልሰጠ ነው እንደዚህ ቢል አይፈረድበትም። ነገር ግን እኛ ሁል ጊዜም ቢሆን የትኛውም አካባቢ ያለውን አማራ መብት ለማስከበር እየሰራን ያለ ነው የሚለውን ለማንሳት ነው። መልካም፣ ጥሩ። እንግዲህ እርስዎ እንደሚሉት የአማራውን ብሔርተኝነትም አዴፓ አጠናክሮ እየሰራበት ነው ነው እያሉ ያሉት? ትክክል። አሁን እኛ አዴፓ የአማራ ብሔርተኛ ድርጅት ነው። የሚከተለው የብሔርተኝነት አይነት ይሄ ጤናማ የሆነ ብሔርተኝነት ነው። ከሌሎች ሕዝቦች ጋር አብሮ ተባብሮ የመኖር ፍላጎት ያለው አማራ ልክ እንደ ባህሪው እንደ መገለጫው አቃፊነቱ፣ ፓርቲውም አቃፊ ነው። ከሌሎች ብሔር ብሔረሰቦች ጋር አብሮ ተባብሮ የመኖር ኢትዮጵያን በጋራ የመገንባት
የአማራን ሕዝብ ጥቅም ፍላጎት የማስከበር ከዛ ሲያልፍ ደግሞ ለኢትዮጵያ አንድነት መስራት ያንን ማዕቀፍ አድርጎ የአማራን ሕዝብ ጥቅም ለማስከበር የቆመ ብሔርተኛ ድርጅት ነው አዴፓ። ጥሩ። እስኪ ከአሁን በአማራ ክልል ላይ ያለው የጸጥታ ሁኔታ ምን ይመስላል? አሁን አማራ ክልል ላይ በጣም ጥሩ የሆነ የጸጥታ ሁኔታ ነው ያለው። በየአካባቢው በየዞኑ አሁን ያለው ሁኔታ ህብረተሰቡ መደበኛ የሆነ እንቅስቃሴው ላይ ነው የሚገኘው። አርሶ አደሩ በግሩም በሆነ የምርት ማለት ሰብል ለማምረት የማሳ ዝግጅት ዘርቶ አሁን እያረመ አረሞችን ማዳበሪያ እያደረገ አረም እያረመ ያለበት ሁኔታ ነው ያለው። እንደው በቅርብ በዚሁ አጋጣሚ ላንሳልህ እና ከትናንት ቅዳሜ ዕለት ከትናንት ወዲያ አለፋ እና ጣቁሳ ሄጄ ነበረ። አለፋ እና ጣቁሳ በአለፋ ወረዳ እንደዚሁም ጣቁሳ ወረዳ ሁለት ወረዳ ሆነዋል እና ባቸራ የምትባል ቀበሌ ሄጄ ነበር። እዛ በጣም ምርታማ አካባቢ ነው እና የአርሶ አደር በዓል ነበር። እዛ በዓል ላይ ተገኝተን ያየነው ነገር ተስፋ የሚሰጥ ነው። እውነት ለመናገር ይችን ሀገር ይዟት ያለ በመዳፉ አርሶ አደሩ እንደሆነ የምታይበት ነው። እዛ ስትሄድ ያለው ተስፋ፣ ያለው ጉልበት፣ ያለው ቅንነት እንዴት አድርጎ አብልቶ አጠጥቶ አጉርሶ ተስፋ ሰጥቶ አይዞ በርታ ብሎ መርቆ የሚልክ አርሶ አደር ያለበት ክልል ነው። እዛ ሄጄ ተስፋ ጨምሬ ነው የመጣሁና ሰው መደበኛ የሆነ ስራውን ነው እያከናወነ ያለው። ሁሉም ቦታ ላይ መደበኛ የሆነ ስራውን እያከናወነ ነው ያለው። ከጊዜ ወደ ጊዜ መሻሻሎች አሉ። አንዳንድ ቦታዎች ላይ የተወሰኑ ችግሮች እንደ ሁል ጊዜውም ሊያጋጥሙ ይችላሉ። ነገር ግን በመሰረታዊነት በጣም ጥሩ የሆነ የሰላም ሁኔታ አለ ማለት ይቻላል። ጥሩ። መስከረም ውስጥ የአማራ ምሁራን መማክርት ይካሄዳል የሚባል ወሬ ሰምተናል እና ለምሁራኑ የምሁራኑ ጥሪ ምንም በማስመልከት ነው? መስፈርታችሁስ ምንድን ነው? ምሁራንን መርጣችሁ የምትጠሩበት መስፈርት? አመሰግናለሁ። በመጀመሪያ እኛ ምሁራንን አሁን የጠራንበት ስብሰባ የለም። ነገር ግን እኛ ስልህ እንደ መንግስት ማለት ነው እንጂ የምሁራን ስብሰባ እንዳለ እናውቃለን። የምሁራን ስብሰባ የሚካሄደው በራሳቸው በምሁራን ነው። እናንተ ታውቃላችሁ እንዳለ፣ ግን በመንግስት ኦፊሻል የሆነ ነገር አይደለም። ልክ ነው። ኖ እኛ እናውቃለን እንደሚካሄድ፣ ግን ራሳቸው የሚያደርጉት ነው ማለት ይሄ እንደ መንግስት የምንሰራው እንደ አንድ እቅድ ላይ እቅድ የምትሰራው አይነት ሳይሆን የአማራ ምሁራን መማክርት ጉባኤ የሚባል ጉባኤ ተቋቁሟል። በክልሉ ምክር ቤት በቻርተር ተቋቁሟል። ምናልባት ታስታውስ እንደሆነ የዛሬ ዓመት አካባቢ ከተለያዩ የሀገሪቱ አካባቢዎች የአማራ ምሁራን፣ የአማራ ክልል ተወላጆች ወይም የአማራን ክልል ልማት የሚደግፉ ምሁራን ባህር ዳር ተሰብስበው ነበር። በዛ ወቅት እኔም አዲስ አበባ ዩኒቨርሲቲ ስለነበርኩ እነዚህን ምሁራን በማሰባሰብ ረገድም በተለይ የክልሉ መንግስት ለይቶ እነዚህ ምሁራን ጥሩልኝ ብሎ ባስተላለፈ ጊዜ እነዛ ምሁራን ከአዲስ አበባ ዩኒቨርሲቲ የነበሩትን በተለይ በመጥራት ላይ ተሳትፌ ነበር እና እኔም እንደ አንድ ዩኒቨርሲቲ ውስጥ እንደሚሰራ ሰው ተጋብዤ ተሳትፌ ያለው የጉባኤውም አካል ነኝ፣ የጠቅላላ ጉባኤው ማለት ነው። ስለዚህ የዛሬ ዓመት የጠቅላላ ጉባኤ ተካሂዶ አመራር ተመርጧል። ፕሬዚዳንት፣ ምክትል ፕሬዚዳንት፣ ስራ አስፈጻሚ እና በየዘርፉ የሚሰራ ቲም ወይም ቡድን ተቋቁሟል። በኢኮኖሚ፣ በማህበራዊ፣ በስነ ልቦና፣ በሕክምና፣ በባህል እና ቱሪዝም እንዲህ በዘርፍ በዘርፎች ተከፋፍሎ ማለት ነው። ስለዚህ ይሄ በጠቅላላ ጉባኤ ከተካሄደ በኋላ ባለፈው የክልል ምክር ቤት ተደርጓል። ርዕሰ መስተዳድሩ የተሾሙ ጊዜ የዛን ጊዜ የአማራ ምሁራን መማክርት ጉባኤ በክልሉ መንግስት እውቅና ያለው አንድ ተቋም ይሁን እና በቻርተር ይቋቋም የሚል ቻርተር ቀርቦ ያ ቻርተር ጸድቀዋል ማለት ነው። ስለዚህ በተወሰነ ደረጃ የክልሉ መንግስት ድጋፍ ያደርጋል። እንደ አንድ ደጋፊ የሆነ ተቋም በቻርተር የተቋቋመ አንድ ደጋፊ የሆነ ተቋም አድርጎ የክልሉ መንግስት ይህንን ተቋም ይደግፈዋል እና ምን ማለት ነው? ምሁራንን ያሰባሰብንበት ዋናው ምክንያት ምሁራን
የፈሩበትን ማህበረሰብ ዞር ብለው ሊጠቅሙ በሙያቸው ሊያገለግሉ ይገባል የሚል እምነት አለን። በጋራ ነው ይሄንን ችግር አሁን የገጠመንን ችግር የምንፈታው በጋራ ነው። ምሁራን አንድ የማህበረሰብ ክፍሎች ናቸው። ሴቶች አሉ፣ ወጣቶች አሉ፣ አርሶ አደሮች አሉ፣ ነጋዴዎች አሉ፣ ሌሎችም የውጭ ሰዎች አሉ። ይሄ በነገራችን ላይ የአማራ ምሁራን መማክርት ጉባኤ ከሀገር ውስጥ ብቻ ሳይሆን ከሀገር ውጭም የሚገኙ ምሁራን የተሳተፉበት ነበር። ከአሜሪካም፣ ከአውሮፓም፣ ከአውስትራሊያም፣ ከካናዳም መጥተው ተሳትፈዋል። ከአፍሪካ የተለያዩ ሀገሮችም ተሳትፈዋል። ስለዚህ ብዙ የምሁራንን ያሰባሰበ እጅግ በጣም ተገቢ የነበረ በጣም ጥሩ መድረክ ነው የነበረው። እዚህ መድረክ ላይ ሲባልም እንደነበረው የአማራ ምሁራን መማክርት ጉባኤ የአማራ ክልል ይደረግ እንጂ ለኢትዮጵያ ነው በዋነኛነት ሪሰርቾቹ የሚያገለግሉት አማራ ክልል ይጠኑ እንጂ የአማራን ክልል ከቀየርን ቀጥሎ ደግሞ ወደ ሌላው ክልል የማንሄድበት ምክንያት የለም ነው ስንነጋገር የነበረው። ይሄንን መሰረት ማድረግ የክልሉ መንግስት ይሄንን ማገዝ ሀገርን እንደማገዝ የሀገርን ችግር እንደመቅረፍ አድርጎ ነው የሚወስደው። ዞሮ ዞሮ የባህር ዳር ችግር መቀረፍ የአዲስ አበባ ችግር መቀረፍ አንድ አካል ስለሆነ ማለት ነው። ስለዚህ ስብሰባ ጠርተዋል። የራሳቸው የጠሩት ስብሰባ ነው። እዛ ስብሰባ ላይ ደግሞ እኛ ተጋብዘናል። ስለዚህ ራሳቸው ያዘጋጁት በራሳቸው በጀት በራሳቸው ስኬጁል ያዘጋጁት ፕሮግራም ነው የአማራ ምሁራን መማክርት ጉባኤ አመራሮች። ስለዚህ እኛ ተጋብዘናል፣ በፕሮግራሙ ላይ እንገኛለን፣ አስፈላጊውን ትብብር እናደርጋለን። ከዛ ውጭ ግን እኛ እንደ መንግስት ሳይሆን እንደ ጉባኤ የተጠራ ነው ለማለት ነው። መልካም። እስኪ ስለ ትምህርት ፍኖተ ካርታው ትንሽ እናውራ። የትግራይና የኦሮሞ ክልሎች ተቃውመውታል። የአማራ ክልል መንግስት አቋሙ በዚህ ጉዳይ ላይ እንዴት ነው? ብቻውን የሚወጣው ነገር ነው ወይ? ፍኖተ ካርታውን በተመለከተ በአጋጣሚ ፍኖተ ካርታው ጥናት በሚካሄድበት ጊዜ እኔ አዲስ አበባ ዩኒቨርሲቲ ነበርኩና ይህንን ፍኖተ ካርታ አስመልክቶ የትምህርት ምሁራን በተለይ ትምህርት ነክ ላይ ዲግሪዎቻቸውን ትሬኒንጎቻቸውን ያደረጉ ሰዎች ሲመለመሉ ነበርኩና በአጋጣሚ የኮሚኒኬሽን ዳይሬክተር ነበርኩ እና ብዙዎቹ የአማራ የአዲስ አበባ ዩኒቨርሲቲ ምሁራን ናቸው። ሌሎቹም ከሌሎች ዩኒቨርሲቲዎችም የተውጣጡ እንደነበሩ አስታውሳለሁ። እና ይሄ እንግዲህ የትምህርት ፖሊሲው ችግር አለበት ያልን በጣም ብዙ ጊዜ ነው። እንግዲህ እንደምታስታውሱት ብዙ ውይይቶች ላይ የትምህርት ፖሊሲው ገዳይ ነው፣ የትምህርት ፖሊሲው እንደዚህ ነው፣ የትምህርት ፖሊሲው ችግሮች አሉበት፣ እንዲህ እያል በየመድረኩ እናነሳ ነበር። ታስታውሱ እንደሆነ ሁሉም ሰው ያነሳ ነበር። ኦኬ፣ የትምህርት ፖሊሲ እንደ ፖሊሲ ችግር እንደ ፖሊሲ ችግር ላይ ኖበር ይችላል፣ ግን በፖሊሲ ውስጥ ያሉት ንጥረ ነገሮች ሊቀየሩ ይገባል እና መስተካከል አለበት ተብሎ ፖሊሲው መቀየር አለበት የሚል መግባባት ላይ ከተደረሰ በኋላ ቀጥሎ የሚመጣው ፖሊሲውን ማን ያወጣው የሚል ነው። ፖሊሲውን የሚያወጣው ደግሞ ያው ዞሮ ዞሮ ምሁር ነው። በሙያው በዛ ዘርፍ በትምህርት መስክ የተሻለ ልምድ ያለው ሰው ነው የሚያወጣው። ስለዚህ ምልመላው ከተደረገ በኋላ በአጋጣሚ እንግዲህ እዛ የትምህርት ፖሊሲው ላይ የሚሰሩ ምሁራን አንዳንዶቹ ሎሬትነት የደረሱ ናቸው። ለምሳሌ ፕሮፌሰር ጥሩሰው ተፈራ ነበሩ የቲሙ ሰብሳቢ እና የቡድኑ ሰብሳቢ። እሳቸው በትምህርት መስክ የመጨረሻውን የዓለምን የመጨረሻውን ሽልማት ያገኙ የሎሬትነት ያገኙ ምሁር ናቸው። ሌሎቹ ግን በዚያው እንግዲህ ወደ 6 7 ርዕሰ ጉዳዮች ነበሩ፣ በከፍተኛ ትምህርት፣ በቅድመ መደበኛ ትምህርት፣ በመደበኛ በመጀመሪያ ደረጃ ትምህርት፣ በአስተዳደር፣ በትምህርት አመራር፣ እንዲህ በሚሉ ዘርፎች ነበር ጥናቱ የተደረገው። በየዘርፉ በተቻለ መጠን ሲደረግ የነበረው ያየሁት ሁሉም ብሔር ብሔረሰቦች በተቻለ መጠን ሁሉም የሚወከልበት እንዲሆን ተደርጎ ነው የተሰራው። እንደውም አንዳንዶቹ ቦታዎች ላይ አንዳንድ ብሔሮች በዛ ሁሉ ያሉ ነበሩ። ማስታውሰው ግን ከአንድ ሰፈርም ሰው ሊመጣ ይችላል፣ ብዙ ችግር የለውም የሙያ ስራ ስለሆነ። ግን እንዲያው በዋነኛነት አንዳንዶቹ ሲቃወሙት የሚገርመኝ የራሳቸው ሰዎች ያወጡትን ፍኖተ ካርታ፣ የራሳቸው ሰዎች ያጠኑትን ሰነድ፣ የራሳቸው ሰዎች ያዘጋጁትን ሰነድ ራሳቸው ሲቃወሙ፣ እንደገና ደግሞ በፍኖተ ካርታው በየጊዜው ውይይቶች ይደረጉ ነበር። በዩኒቨርሲቲ ደረጃ ውይይት አድርገናል።
ምሁራኑ ውይይት አድርገዋል፣ ህብረተሰቡ ውይይት አድርጓል። ውይይት ከተደረገ በኋላ ነው ይሄ ወደ ተግባር የገባው። ይሄንን ለመቃወም ያነሱት አንድ ምክንያት ቋንቋ የሚል ነው። እኔ ስለ ቋንቋ ያለኝን አመለካከት ልናገርና ቋንቋ አማርኛ ቋንቋ የኔም ነው የመላ ኢትዮጵያውያን ሀብት ነው ብዬ ነው የማምነው። አማርኛ ቋንቋ እንግሊዘኛ ቋንቋ ለምሳሌ የኔ ነው ብዬ ነው የማምነው፣ እንግሊዘኛ ቋንቋ እስከተናገርሁ ድረስ። ቋንቋ የቋንቋ ባለቤትነት የሚባል ነገር ብዙ አይገባኝም እኔ ለመግባቢያ የምንጠቀምበት ስለሚሆን። አሁን ኢትዮጵያ ውስጥ ያሉት ቋንቋዎች ደግሞ በተለይ ደግሞ የኢትዮጵያ ሕዝቦች በአጠቃላይ ሀብቶች ናቸው። ቋንቋ እኮ አንድ ቦታ ላይ ሊጠፋ ሲል አድኑት፣ ተናጋሮችን ፈልጉና ዲክሽነሪ ያሰሩለት ምናምን እየተባለ እኮ ጥናት ይደረጋል። በርካታ ተቋማት እኮ አሉ ቋንቋ እንዳይጠፋ የሚሰሩ ሀብት ስለሆነ ማለት ነው። የጠፉ ቋንቋዎች አሉ። ለምሳሌ ጎጃም ውስጥ ጋፋተኛ የሚባል ቋንቋ ነበር፣ ጠፍቷል። ባይጠፋ ጥሩ ነበር፣ የዛሬ 50 60 ዓመት ነበር አሉ። ይህ ቋንቋ እኮ መግባቢያችን ነው። ብዙ ቋንቋ ቢኖረን ምን ችግር አለው? ብዙ ጥበብ፣ ብዙ ዊዝደም፣ ብዙ የተሻለ ነገር ታገኝበታለህ እንጂ ቋንቋ ምን ችግር አለው? እና ቋንቋው ከአንደኛ ክፍል ጀምሮ አማርኛ ይሰጣል ስለሚል ምናምን ብለው የተቃወሙት አለ፣ አይቼዋለሁ። እሱን በመሰረቱ እኔ ተቀባይነት የሚኖረው አይመስለኝም። አንድ ሁለተኛ ፖሊሲ የሚያወጣው በፌዴራሊዝሙ የፌዴራል መንግስት ነው ፖሊሲ የሚያወጣው። ፖሊሲ እንደ ሀገር ይወጣል። ከፖሊሲው በኋላ ደግሞ ክልሎች ያንን ፖሊሲ በራሳቸው አግባብ ይተረጉሙታል። ስለዚህ ፖሊሲ ሌብል ላይ ለምሳሌ አማራ ክልል ላይ ከአንደኛ ክፍል ጀምሮ አማርኛ ቋንቋ የሚማር ሰው ሌላ ክልል ላይ ከአንደኛ ክፍል ጀምሮ አማርኛ ካልተማረ ተመሳሳይ የሆነ ሌብል ላይ እና ተመሳሳይ የሆነ ብሔራዊ ፈተና እንዴት ሊወስዱ ይችላሉ? የሚሆን ነገር አይደለም። ሁለተኛ ቋንቋን የጠሉበት ምክንያት ምንድን ነው ብለህ ስታይ ቋንቋው የአማራ ስለሆነ ከሆነ የቅድም ያልኩህ የጨቋኝ ተጨቋኝ ትርክት እስካሁን ድረስ አእምሮ ውስጥ አለ ማለት ነው። ቋንቋውን የሚጠሉበት ምክንያት ምንድን ነው ስትል መቼም ምንም ስለሆነ አይደለም። አማርኛማ ያው ሰርተን በልተን የምናድርበት አይደለ? ከሰው ጋር እንድንግባባ የሚያደርገን አይደለ? የትኛውም የኢትዮጵያ አካባቢ ተንቀሳቅሰን ሰርተን እንድንኖር የሚያስችለን ቋንቋ መግባቢያ አይደለ? ከአማራ ጋር እኮ እንዴት ይገናኛል? ከአማራ ጋር አማራ አማርኛ ቋንቋ ይናገራል፣ ልክ ነው። አማራ ያልሆነም አማርኛ ቋንቋ ይናገራል። በጣም ብዙ የአዲስ አበባ ልጆች አማርኛ ቋንቋ ይናገራል፣ አማራ ላይ ሆኑ ይችላሉ በብሔር እና ምንድን ነው ችግሩ? እና ይሄንን ሰበብ አድርጎ መቃወም፣ ከዛ ደግሞ ሌላው ክልል ያንን ተከትሎ እንደገና የፖለቲካ ትርፍ ለማግኘት መሞከር በህፃናት ህይወት ላይ እንደ መቀለድ ነው የምቆጥረው። ፖሊሲ ሙያዊ የሆነ ስራ ይሄ ከፖለቲካ ጋር ባናገናኘው፣ ጥናት ነው የተደረገው፣ ሳይንሳዊ ጥናት ነው። ሳይንሳዊ ጥናት ካልሆነ ያንን ኮስችን ማድረግ ነው። ትክክል አይደለም፣ ጥናቱ ትክክል አይደለም፣ ትክክለኛ ዳታ አላመጣም የሚባል ከሆነ እንደሱ ማለት ነው እንጂ የመንግስትን ፖሊሲ እቃወማለሁ እያልክ እንዴት ፌዴራል ስርዓቱ ላይ ልትቀጥል ትችላለህ? ስለዚህ ከእኛ በእኛ በኩል የመንግስትን ፖሊሲ እንቀበላለን። ፍኖተ ካርታውን በተመለከተ እኛ ተግባራዊ እናደርጋለን በትምህርት ሚኒስቴር ፖሊሲ መሰረት። በጣም በጣም ጥሩ መልካም። እንግዲህ እስኪ ትንሽ የትግራይ ክልልን እንግዲህ በሁሉም ክልል መቼም አንዳንድ ጽንፈኛ የጽንፈኝነት እንትን አይጠፋምና ስሜት የትግራይ ክልልን የጽንፈኛ ቡድንና የኦሮሚያ ክልል ልክ እንደዚህ የጽንፈኛ ኃይል ያልተቀደሰ ጋብቻ እንደዚሁ በየሚዲያዎች የወጡ ብዙ ነገር ሲናገሩ እንሰማለን። ብዙ ንትርክ ውስጥ አብሮ ተቻችሎ በአንድነት የኖረን ሕዝብ ከፋፋይ ሀሳብ በመስጠት እንግዲህ ከአንድነቱ ይልቅ ወደ መገንጠሉ አንቀጽ 39 እንዲተገበርላቸው የሚጥሩ ኃይሎች አሉ እና እስኪ የክልሉ መንግስት የአማራ ክልል መንግስት በአንቀጽ 39 ዙሪያ ያለው አቋም ምንድን ነው? እስካሁን ድረስ እንዲህ ከለውጡ በኋላም ስለዚህ አንቀጽ ምንም ነገር የተባለ ነገር የለም። በጀኔራሊ በአጠቃላይ ስለ ህገ መንግስቱ ምንም ሲነካም ወይንም በህገ መንግስቱ ዙሪያ የክልሉ መንግስት አቋሙን እንዴት ነው በይፋ ሲገልጽ አይታይም። እስኪ ስለዚህ የምትለኝ ካለት
በህገ መንግስቱ መሰረት የእኛ ጋር ጥያቄ ያሉን አንቀጾችን በተመለከተ ጥናት እያደረግን ያለ ነው። አንቀጾቹ ያው ህገ መንግስቱ በሚሻሻልበት ጊዜ ያለንን የጥናት ውጤት ይፋ እናደርጋለን። ስለዚህ ብዙ አንቀጾች ላይ መሻሻል እንዳለባቸው እናምናለን። እነሱንም በእኛ በኩል እያጠናን ያለ ነው። ስለዚህ በህገ መንግስቱ መሻሻል ዙሪያ ላይ የራሳችን የሆነ አቋም ይዘን የምንቀርብ ይሆናል። ሙሉ በሙሉ በደፈናው ግን ህገ መንግስቱ መሻሻል አለበት ብለን እንደምናምን ለመግለጽ ነው የምወደው። ከዚህ በላይ መረጃ በዚህ ጉዳይ ላይ ባልሰጥ ደስ ይለኛል። ሁለተኛው ግን የትግራይ ሄሎ ሄሎ፣ ይሰማኛል? ቀጥል። ሄሎ ይሰማኛል? ሄሎ፣ ይሰማኛል? ቀጥል። ሄሎ፣ አታሰማኝ? ሄሎ፣ ይሰማል? ይሰማኛል? አዎ፣ ይሰማኛል። ቀጥል። እሺ። ሁለተኛው ግን በጣም አስገራሚው ነገር የዛሬ ዓመት እንደምታስታውሱት በስንት ትግል ለውጡን ለማምጣት በምንታገልበት ጊዜ ያንን ለውጥ እስከሚመጣ ድረስ ብዙ ውርጅብኝ፣ ብዙ ፕሮፓጋንዳ፣ ብዙ መረጃ አለን እያሉ በየሚዲያው ሲናገሩ፣ አንዳንዶቹም ታስረው በዚህ ለውጥ ምክንያት ሲፈቱ፣ አንዳንዶቹም ከሀገር ተሰደው ወደ ሀገር መግባት ሳይችሉ ያንን ደግሞ የተደረገባቸው ያ የሆነባቸው በእነሱ ላይ አሁን እየሄዱ ከሚወዳጇቸው ወዳጆች የሚነሳ ስለሆነ እነሱ ናቸው እንዲያደረጉን ሲሉ ሲሰብኩ እንዳልነበረ ዛሬ ምን ተገኝቶ ነው ወደ መቀሌ ሽርሽር ያበዙት የሚለው ለሁላችንም ግልጽ ይመስለኛል። እንኳን ፖለቲካ ውስጥ ያለ ሰው ማንም ተራ ሰው ሊረዳው የሚችሉ ጉዳይ ነው። ግን የሚገርመኝ ገና ይሄን ለውጥ አምጥተን ወደፊት ሳናሻግረው እና መደላደል ሳይይዝ በዚህ ደረጃ አገር ለማፍረስ መንቀሳቀስ ማንንም ተጠቃሚ አያደርግም። በነገራችን ላይ ማንንም ተጠቃሚ አያደርግም። አገራችን ብትኖር ነው ሁላችን የምንኖረው። ይሄ ሀገር በእነሱ ምክንያት እርግጥ ነው ላይፈርስ ይችላል። ነገር ግን እነሱ ሂደው እንደ ማንኛውም ሰው ተጋብዘው ወረቀት ሊያቀርቡ ይችላሉ። ብዙ ችግር የለውም። እኔ መሄዳቸው ላይ አይደለም የኛ ችግር። ግን ከሄዱ በኋላ መጠው የሚሰጧቸው መረጃዎች ይገርማል። ለምሳሌ አቶ በቀለ ገርባ አንድ ዓመት ሙሉ በትግራይና በአማራ መካከል የሚገኘው ድንበር ወይም የሚገኘው መንገድ ተዘግቷል ብሎ በይፋ ለሚዲያ ተናገረ። ይሄ በጣም ነጭ ውሸት ነው። በጣም ነጭ ውሸት ነው። መቼ የትኛው መንገድ እንደተዘጋ መግለጽ ይቻላል? በነገራችን ላይ መንገዶች አልተዘጉም ማለት አይደለም። መንገዶች ተዘግተው ነበር ከ2010 ጀምሮ። 2010 እና 2011 የተዘጉባቸው ጊዜያት ነበሩ። አንዳንዶቹ መንገዶች በስጋት የተዘጉ ነበሩ። አንዱ ለምሳሌ 2010 ጥር ላይ የተደረገውን ብናነሳ ታቦት የወረደ ጊዜ የቃና ዘገሊላ በወጣቶች መካከል ግጭት ተፈጥሮ ወጣቶችና ፖሊስ ተጋጭተው በዛ ምክንያት ወጣቶች ሞተዋል። የሞተ ሰው አለ እና በዛ ውስጥ ወደዛ ወደ መቀሌ የሚያስሄደው መንገድ ተዘግቶ ሊሆን ይችላል። ግጭቱ የተፈጠረው በወጣቶችና በፖሊስ መካከል ነው። ሌላ ጊዜ በ2010 ጳጉሜ ላይ የበግ ገበያ፣ ያው በግ ብለው የሚጠሩት ብዙ ጊዜ አንድ ኢቨንት አለ የበግ ተሰርቆብናል ምናምን የሚሉት እና ወልዲያ ላይ በግ እየወሰዱ ከትግራይ የሚመጡ ነጋዴዎች ወደ ትግራይ ይሸጣሉ። ንግድ ነው፣ ሰው ችግር የለውም ይሄ እና የሆነ ጊዜ ብዙ ጊዜ ሲሸጡ ብዙ ቁጥጥር አይደረግም ነበር እና አንድ ጊዜ ቁጥጥር ተደረገና መውጫ ይጻፋል። በጎችን ይዘው ሲወጡ መውጫ ግብር ይከፈላል። ለሆነ ለኮቴ ነው ለምን የሚባል ለበግ በበግ ማለት ነው። ስለዚህ ይህንን ግብር ሲጠይቋቸው መውጫ፣ ለምሳሌ አንድ ሰው መኪና ሙሉ ይጭንና ስንት በግ ነው የጫንክ ሲባል 10 በግ ይላል። እስቲ እንፈትሸው ሲባል ሲፈተሽ 110 በግ ይገኛል።
አንዱን ስትፈ ስትለው ክፈለኝ ስትለው የሀያ በግ ይከፍልህና የሚገኘው የሁለት መቶ ሀምሳ በግ 250 በግ ሆነ አንዳንዱ መኪና ላይ። ከዛ ህግ ከክልል ወደ ክልል ሲያልፉ መክፈል አለባቸው ነጋዴዎች ማለት ነው። ልክ እንደ ኬላ ነገር አለ። አለ እኮ የትም ገጠር ከተማ አሁንም አለ። በሬ ገዝተህ መዘጋጃ ቤት የሚያስከፍለው ብር አለ። መዘጋጃ ቤት ለምሳሌ በበሬ 1 ብር ሊሆን ይችላል፣ ወይ 2 ብር ሊሆን ይችላል። የትኛውም አሁን በግ ስትገዛ አንተ ስለማታውቀው ሊሆን ይችላል እንጂ የትኛውም ገበያ ላይ አማራ ክልል ላይ ያለ ገበያ ተገበያይተህ በግ ይዘህ ምናምን ስትገባ ለመዘጋጃ 1 ብር ወይ 2 ብር ትንሽ ብር የሚከፈላል። እሱን ብር እኮ ነው እሱን ያው ቀረጥ ሪሲት ተሰጥቶ የምትከፍለው ማለት ነው። ያው ልክ እንደ ኮቴ ነው ምናምን የሚባል የመዘጋጃ ቤት የሚሰበስበው። መዘጋጃ ቤቶች ገንዘብ እንዲሰበስቡ ያው አሳይመንት ተሰጧቸዋል። የተወሰነ እንዲያለሙ ራሳቸውን ዲች እንዲሰሩ መንገዶች እንዲሰሩ ምናምን ማለት ነው፣ ከተማቸውን እንዲያጸዱ እና ከዚህ ከዚህ ነው የሚሰበስቡ እና ያንን ለመሰብሰብ ሲባል የሚያወሩት ሌላ ነው። በተጨባጭ ነው ምርግ 10 በግ ያለ ሰው 110 በግ ይገኛል። 200 ማን ነው 20 በግ ያለ ሰው 220 በግ ይገኝበታል። ከዛ በኋላ ያንን ለመጀመሪያ ጊዜ ስለሆነ ድሮ ድሮ ያሉትን ነበር ከፍለው የሚወጡ። አሁን ግን ተጠራጠሩና ሲፈትሿቸው ያ ተገኘ። ከዛ ያንን በግ እያወጡ ህገ ወጥ ነው ብለው የሆነ አንድ አዳራሽ ላይ ያስገቡት ማለት ነው፣ አጎሩት። ኦኬ ወደ 900 በግ ተሰበሰበ። ከዛ ያኛውን በግ ህጋዊ ፕሮሰሱን ሳያልቅ እነሱ ዝም ብለው ፈርተው ስጋት ሊሆን ይችላል ሄዱ ማለት ነው። ነጋዴዎች ሄደው ቀሩ፣ በጎቻቸውን ሳይዙን ሄዱት ሳይወስዱ። ሳይከፍሉ አዎ አዎ ሳይከፍሉ ይሄዱ ማለት ነው። እና በጎቹ ቀሩ እና በጎቹ ሲቀሩ የወልዲያ ህዝብ በጣም ተሰምቶታል። በጎቹን መውሰድ አለባቸው ወይም ደግሞ የበጎቹን ዋጋ መክፈል አለብን የሚል አሁን ስሜት አላቸው። በነገራችን ላይ አሁኑ መክፈል እንችላለን። በግ እኛ በግ አይደለም ሌላ ነገር የምንሰጥ ሰዎች ነን። ይሄ በጎቹ ህገ ወጥ ስለሆነ ህጋዊ የሆነ ስርዓት ለማስያዝ መንግስት የተጠቀመውን ነገር እንደ ስጋት አድርገው እንደ ሌላ ልክ ህዝቡ ወጦ በግ ሌላ ፕሮፓጋንዳ ነው ሲሰራበት በጉ የሚረከበው ሲያጣ በኋላ ሰዎች ተከፋፍለውት ሊሆን ይችላል በጉን። ያ ግን ገንዘቡ ይከፈላል። አሁንም ኦፕን ነው እንከፍላለን ይላል የወልዲያ ህዝብ እና ሌሎቹ በዚህ ዳባት ደግሞ አንድ ሁለት ያ አሁን 2 ቀን ምናምን የተዘጋው 2 ቀን ወይ 3 ቀን ዳባት ላይ ደግሞ አንድ ጊዜ በጥርጣሬ የተወሰኑ መኪኖች ሲሄዱ ሰዎች ጠርጥረዋቸው ሲያስቆሟቸው ፖሊስ አይ ጥቃት እንዳይደርስባቸው እንቆጣጠራቸው ብሎ ፖሊስ እንደገና አስገባና ጥበቃ አደረገላቸው። ጥበቃ አድርጎላቸው 1 ቀን 2 ቀን አድረው ከዛ በኋላ በሰላም ገብተዋል። ከዛ በኋላ ዳባት አካባቢ ምንም አይነት ችግር ተፈጥሮ አያውቅም። ሌላ ጊዜ ደግሞ እዚህ ቆቦ ትዝ ይላችሁ እንደሆነ አላማጣ ላይ ፖሊስና የትግራይ ፖሊስና ወጣቶች ተጋጭተው ነበር። በዛን ጊዜ ከዚህ ከራያ የሄዱ ወጣቶች ከቆቦ የሄዱ ወጣቶች እዛ አላማጣ ሱቅ የነበራቸው ነበሩ እና የተወሰኑ እዛ የነበራቸው ሱቅ የነበራቸውን ልጆች ያስሯቸዋል እና ሲያስሯቸው የቆቦ እዚህ የቆቦ ያሉ ይናደዳሉ፣ ይቆጣሉ። ለምን ያስሯቸዋል ብላ አላማጣ ትግራይ ውስጥ ነው ያለው፣ ቆቦ አማራ ክልል ነው ያለው። ያስሩና ይናደዱና 1 ቀን ነው 2 ቀን መንገድ ዘግተዋል ቆቦ ላይ። ከዛ በኋላ ግን ምንም አይነት መንገድ ተዘግቶ አያውቅም። ማንም ሰው የሚመሰክረው ጉዳይ ነው። ሰላም ባስ የሚባለው በስጋት ምክንያት በዚህ በኩል አይመጣም። አንድ ሁለተኛ ደግሞ መኪኖች የማይመጡበት ምክንያት ብሬከር እየተባለ የተሰራ በዚህ በወልዲያ የሚያስሄደው መንገድ በጣም አስቸጋሪ መንገድ ነው። ብሬከር ተሰርቶበታል እና የመኪኖችን ባሌስተራ ስለሚሰብርባቸው በአሁን በተሰራው በአዲሱ አስፋልት አማራ ክልልን ሳይረግጡ ይሄዳሉ። እስቲል እኮ አማራ ክልልን ረግጠው ነው የሚሄዱ። በነገራችን ላይ ያው በወልዲያ አይሄዱም ነው እንጂ በአፋርም ሲሄዱ እኮ አማራ ክልልን ይረግጣሉ። በነገር አሁንም ቢሆን እና የሰላም ባስ በዛ በኩል አይመጣም፣ ስጋት አለው። እንኳን እሱ አይደለም ወደ ጎንደር አይመጣም። አይ ስለዚህ መቼም አማራ ክልል ላይ መንገዶች ተዘግተውም አልነበረም። ያው የሁለቱ ክልሎች የኦሮሚያና የትግራይ እንደዚህ ትንሽ በጽንፈኝነት እንትን ያሉ ኃይሎች ነገሩን ወደ ሌላ አጀንዳ በመቀየር ያው እየተጋበዙ የምናየው ነገር ነው። ውሸት ነው ይሄ ነገር። ለወደፊቱ ይሄ ነገር ለወደፊቱ ከአዴፓንም ሆነ የአማራን ክልል መንግስት በጥቅሉ ከአጋር ድርጅቶች ጋራ የሚሰራበትን አንዳንድ ሁኔታዎች እንቅፋት ሊሆን አይችልም? ወይ እኛ አሁን ለምሳሌ
ከሁሉም ክልሎች ጋር ከሚገኙ አመራሮች ጋር ጥሩ ግንኙነት ነው ያለን። ኢህአዴግ የሚባለው የአራት ፓርቲዎች ፓርቲ ነው፣ ግንባር ነው። እንደገና አጋር ፓርቲዎች ደግሞ አሉት፣ ጋምቤላ፣ አፋር፣ ቤኒሻንጉል ጉምዝ፣ ሶማሌ፣ ሐረር፣ እነዚህ ማለት ነው። እና እኛ ከሁሉም ጋር አብረን እንሰራለን። በነገራችን ላይ አሁን የተወሰኑ አካላት መቀሌ ሄደው ስለመጡ የኦሮሚያ ክልል መንግስትን ይወክላል ማለትም አይደለም፣ እንደዛም አይደለም። እኛ የምናየው እኛ ሀሳቡን ነው እየተናገርን ያለ ነው እንጂ አይወክልም። ፎር ዛት ማተር እኛም መቀሌ ልንሄድ እንችላለን፣ ምን ችግር አለው? ቲፒኤልኤፍ ወይም ትህግ እህት ድርጅት ነው የእኛ ማለት ኢህአዴግ ውስጥ ያለ አንድ ፓርቲ ነው። ስለዚህ እዛ ውስጥ የሚደረግ እንቅስቃሴ እኛ ውስጥ እንደሚደረግ አድርገን የምንቆጥረው ጥሩ ነገር ሲሰራ አብረን ሼር የምናደርገው ነገር ነው። መጥፎ ነገር ሲሰራ ደግሞ ተው ረፉ ብለን በምናገኘው ግምገማ ላይ የማንሳት እድል ነው ያለን እንጂ አሁን እኛ አንዱን ትተን አንዱን ሳይሆን እኛ በመርህ ላይ የተመሰረተ አቋም ነው ያለን። ከየትኛውም ክልል ጋር ከየትኛውም አካባቢ ጋር የምንገናኘው ግንኙነት መርህ በመርህ ላይ ከፓርቲዎች ጋር የምንገናኘው ግንኙነት መርህ ያለው ነው፣ በመርህ ነው። መርህ አልባ የሆነ ግንኙነት ትክክል አይደለም ብለን ነው የምናምነው። ከዚህ አንጻር በመርህ መርሃችንን ይዘን የእኛን አቋሞች ይዘን ከማንኛውም አካል ጋር አብረን እንሰራለን ማለት ነው። መልካም እንግዲህ፣ እስኪ አሁን በአጠቃላይ በአማራ ክልል ላይ እንመለስና አማራ ክልል ላይ የመጨረሻ ጥያቄ ይሆናል። እንግዲህ በአማራ ክልል እንግዲህ እንደሚታወቀው አብን የአማራ ብሔራዊ ንቅናቄም አለ፣ እናንተም አላችሁ። በመካከል ላይ አክቲቪስቶች አሉ። ሁሉም እንግዲህ የሀሳብ ልዩነትም ቢኖር ሁሉም ወጥቶ የመሰለውን መደገፍና የመሰለውን የመጻፍ መብት አለው ብለን እናምናለን እና እንዴት ነው አክቲቪስቶቻችሁ የሁለቱም ሶሻል ሚዲያ ላይ ትንሽ ነገሮችን የማጥበቅ ነገር የማክረር ነገር ይታይባቸዋል? ወደ አንድ ከመምጣት ይልቅ አንድ አማራ በሚለው ከመሰባሰብ ይልቅ ትንሽ ነገሮችን ወደ መለያየትና ወደ አላስፈላጊ ንትርክ ውስጥ፣ ጭቅጭቅ ውስጥ ሲገቡ ያው ሶሻል ሚዲያ ላይ እናያለን እና ይህንስ በእናንተ በኩል እንዴት ነው የምታዩት? ጥሩ። እኛ አክቲቪስቶችን በተመለከተ ያው አክቲቪዝም እንደሚታወቀው ትልቅ የማህበረሰብ ንቅናቄ የሚፈጥር የማህበረሰብን ችግሮች በትኩረት አይቶ ለይቶ ለዛ ደግሞ መፍትሄ የሚሆን ነገር አዘጋጅቶ አቅጣጫ ተልሞ ህዝቡ ሁሉ መንግስትንም ጨምሮ ሌሎች የሚመለከታቸው አካላት ወደዛ ወደ ተመለከተው አቅጣጫ ወደ ተመለከተው መፍትሄ እንዲሄድ የሚያደርግ እንቅስቃሴ ያንን ሞር እንዲፋጠን የሚያደርግ አክቲቬት የሚያደርግ እንቅስቃሴ ነው አክቲቪዝም። የአክቲቪዝምን ታሪክ ስናየው እንደው ቀደም ባለው ጊዜ ሁሉ ጀምረን ማየት እንችላለን። በ1960ዎቹ እንደ አውሮፓውያን አቆጣጠር ይደረጉ የነበሩ በአሜሪካ ጥቁሮች ሲደረጉ የነበሩ እንቅስቃሴዎች እንደ አክቲቪዝም የሚቆጠሩ ናቸው። በተለይ በአክቲቪዝም ውስጥ ትልቅ ሚና የነበረው ዶክተር ማርቲን ሉተር ኪንግ አክቲቪስት ነበር እና እሱ የጥቁሮች ልሳን ሆኖ የአሜሪካ እጣ ፈንታ ጥቁሮችን ያላሳተፈ ሊሆን አይገባም፣ የአሜሪካ ዲሞክራሲ ሙሉ የሚሆነው ጥቁሮችን ሲያሳትፍ ብቻ ነው እና ህልም አለኝ አንድ ቀን ጥቁሮቹ ቤተ መንግስት ይገቡ ይሆናል፣ ምርጫ ይመርጡ ይሆናል፣ በሀገራቸው እኩል ሆነው ሊታዩ ይችላሉ። ጥቁርና ነጭ የሚል ክፍፍል ቀርቶ ጥቁርና ነጭ በአንድ ትምህርት ቤት ይማሩ ይሆናል የሚል ትልቅ ፎርካስቲንግ የሆነ ፕሮፌቲክ የሆነ ትልቅ ንግግር አድርጎ በጣም በትልቅ ምሳሌነት የሚጠቀስ ነው ዶክተር ማርቲን ሉተር ኪንግ። እና ዶክተር ማርቲን ሉተር ኪንግ ሲ በሚናገርበት ጊዜ ብዙ ደጋፊዎች ነበሩት። ከዙሪያው ብዙ መረጃ የሚሰጡት ነበሩ። የማርቲን ሉተር ኪንግ ንግግሮች በማስረጃ ላይ የተመሰረቱ ነበሩ። በፎልስ ክሌም በውሸት ላይ ሳይሆን በማስረጃ ላይ በአሸዋ ላይ የተገነቡ ሳይሆን በአለት ላይ የተገነቡ
ጠንካራ የሆነ ማስረጃ የነበራቸው ሀቆች ነበሩ። እና አክቲቪዝም በእውነት ላይ የተመሰረተ ነው። አክቲቪዝም በማስረጃ ላይ የተመሰረተ ነው። አክቲቪዝም አክቲቪስት ነኝ አንድ ሰው ሲል ፕሮፓጋንዲስት ነኝ ማለቱ አይደለም። አንድ ሰው አክቲቪስት ነኝ ብሎ ካሰበ እውነት እናገራለሁ ማለቱ ነው። እውነት መናገር አለበት። ነገሮችን በማስረጃ ብቻና ብቻ ሊታገል ይገባል። እና የእኛ ሀገር አክቲቪዝም የደረሰ ያልከኝ እንደሆነ ይህንን ለውጥ በማምጣት ረገድ ጥሩ ሚና ተጫውቷል። ወደፊትም አክቲቪዝሙ ፖዘቲቭ የሆነ አዎንታዊ የሆነ አገራዊ እንቅስቃሴ እንዲኖር ማድረግ ላይ ጥረት ሊያደርግ አስተዋጽኦ ሊያደርግ ይችላል። ነገር ግን ደግሞ ብዙ አክቲቪዝም እኛ ሀገር የተመሰረተው በፎልስ ክሌም እና በውሸት ላይ ነው። ማስረጃዎችን መሰረት ያላደረገ ነው። የሰዎች አስተሳሰብን በአጠቃላይ በውሸት መረጃዎች እና በውሸት ትርክቶች ላይ ተመስርቶ ነው ብዙ የሚሰራው እና አንዱ አንዱን ሲከስ የሚውልበት፣ አንዱ አንዱን ለማጥፋት የሚታትርበት፣ አንዱ አንዱን ለመከፋፈል የሚንቀሳቀስበት ሆኖ አንፎርቹኔትሊ ነው እየታየ ያለው። በተለይ ደግሞ የአማራ አክቲቪዝም እጅግ በጣም ማለት በሌሎች ዘንድም እንደው ትንሽ እንድንነወር የሚያደርገንም አይነት ጠንከር ብለን በዚህ አስቸጋሪ ጊዜ መቆም ሲገባን፣ በአንድነት መቆም ሲገባን፣ አንዱ አንዱን ደግፎ ወደፊት መሄድ ሲገባን፣ ሌላውን ተባብሮ ሌላውን ወደኛ ማምጣትና የሌላውን አመለካከት መመከት ሲገባን፣ ሮንግ የሆነ ትክክለኛ ያልሆነ አመለካከት መመከት ሲገባን፣ እርስ በርስ ስንቆራቆስ የምንውልበት ሁኔታ አለ። ይሄ እያለ እያለ አሁን አክቲቪዝሙ በማህበራዊ ሚዲያው በጣም እየቀነሰ እየቀዘቀዘ መጥቷል። ይሄ የሆነበት ምክንያት ሰው ይሰለቸዋል። አንደኛ እርስ በርስ ነው ግጭቱ፣ ከፍተኛ የሆነ ጎጠኝነት አለበት፣ መንደርተኝነት አለበት። እንደው እንደ አንድ አማራ ሳይሆን እንደው የሰፈሬን ልጅ ማነክቶብኝ የሚል አይነት አስተሳሰብ ያለበት ነው እና ይሄን በጭራሽ በእንዲህ አይነት አክቲቪዝም ለውጥ የምናመጣ አይመስለኝም። ሰውም አያምንም። አሁን እንዲህ አይነት ሰዎች ወደ ውሸት ተናግረው ለምሳሌ ውሸት መሆኑ ከተረጋገጠ በኋላ እነዛ ሰዎች እውነተኛ መሆናቸውን የፈለገው ቢናገሩ ማንም ያምናቸው የለም። ነገር ግን ዛሬ የተናገረው ነገር ውሸት ነው ቢባል እንኳ እውነት ከሆነ የመጨረሻው እውነት መባሉ አይቀርም እና በእውነት ላይ መመስረት አለበት፣ በሀቅ ላይ መመስረት አለበት፣ በመርህ ላይ መመስረት አለበት። አንድ ሁለተኛ አንድነታችንን ሞር በሚያጠናክር መልኩ መሆን አለበት። ልዩነታችንን በሚፈጥር ሳይሆን አንድ ሆነን የተሻለ ክልል መገንባት ላይ፣ የተሻለ ህዝብ የምንሆንበትን መንገድ ማመቻቸት ላይ ማተኮር አለበት። ከዚህ አኳያ እኔ እንደው በዚህ አጋጣሚ የማነሳው አሁን የማህበራዊ ሚዲያ አክቲቪዝም አራጊ ፈጣሪ ከመሆንነት ወርዷል፣ ምንም ጥርጥር የለውም። ቀደም መጀመሪያ አዲስ ስለነበረ ብዙ ነገሮችን በማህበራዊ ሚዲያ ተጽዕኖ ውስጥ ወድቀን ስንሰራ እንደነበረ አስታውሳለሁ። አሁን ግን ማህበራዊ ሚዲያ ላይ የሚደረገው ነገር ተራ ዘለፋና ተራ ስድብ ወደ ስድብ የወረደ በመሆኑ ይሄ ጉዳቱና ጊዜያችንን ከማባከን ውጭ እና ጉዳቱ ነው እንጂ የሚያመዝነው ጥቅም የለውም። እና አንዳንድ ሰዎችም በተለይ አንዳንዶቹ ሚዲያ የሚመሩ ናቸው፣ አንዳንዶቹ ጋዜጠኛ ነን የሚሉ ናቸው፣ ግን ይዋሻሉ፣ ውሸት ይናገራሉ፣ በፍጹም ማስረጃ የሌለው ነገር ይናገራሉ፣ የሰውን ስም ያጠፋሉ፣ እሱ ብቻ ሳይሆን እርምጃ እንዲወሰድ ይቀሰቅሳሉ። እና ይሄ በጣም ግለሰባዊ ወደሆነ ነገር እንግዲህ ስርዓትን የምትለውጠው ግለሰብን በማንቋሸሽ ወይም ግለሰብን ከፍ በማድረግ አይደለም። ስርዓት እንደ ስርዓት ነው መታየት ያለበት፣ ሲስተም ነው። ማርቲን ሉተር ኪንግ በዛን ጊዜ የነበሩ ፕሬዚደንቶችን አንድ ቀን ጠቅሶ አያውቅም። ስርዓቱን ነው የአሜሪካን ስርዓት በዛን ጊዜ የነበረውን ስርዓት ነው የሚገመግም የነበረው፣ የሚኮንን የነበረው፣ እንዲስተካከል የሚጠይቅ የነበረው። እና ጉዳዮች ላይ ኢሹዎች ላይ እንነጋገር፣ ግለሰቦች አጀንዳዎቻችን መሆን የለባቸውም የሚል እምነት አለኝ። እኔ አሁን ለምሳሌ ሰሞኑን የተጻፈው ስለ እኔ ያየሁት አለ
የተወሰነ መረጃ ብዙ ጊዜ አላነብም፣ ግን አሁን ዝም ብዬ ሳይ አንድ የሆነ ገጽ አለ፣ ዘፊንፊን ኢንተርሴፕት የሚባል ገጽ አለ። ሞር የተወሰነ አዎ እኛም በእሱ ዙሪያ ላይ በነገራችን ላይ መረጃ አይተናል። ፊንፊኔ ለሚባል ማህበራዊ ሚዲያ መረጃ ይሰጣሉ የሚባል አንዳንድ መረጃዎችም ወጥተው አይተናል። በዚህ ዙሪያ ላይስ እንዲያው ካነሱት አይቀር እና በጣም ፈኒ ነው ማለት ዘ ፈኒስት ቲንግ ለእኔ በጣም ትልቅ የሳቁበት ነው። ነገር ግን ደግሞ እኔ አሁን ይሄንን የሚጽፈው ሰው አሁን 9ኛ ወሬ ነው እዚህ ኦፊስ የገባው። 9 ወር ሙሉ ስለ እኔ ጽፏል እና አሁን ነው የሚነግሩኝ ሰዎች። እኔ አይቼው አላውቅም፣ ግን ይጽፋል እኮ ብለው የጻፋቸውን ወደኋላ ነገሮች ሲያሳዩኝ ይገርማል በጣም። ሁሉም ነገር በውሸት ላይ የተመሰረተ ነው ይሄ የሚጽፈው ሰው እና እኔ በአካልም አላገኘሁትም አግኝቼው አላውቅም፣ ግን ጉዳዩ በፍጹም ከእውነት የራቀ ነው። ዘፊንፊኔ ኢንተርሴፕት የሚባለው እንዲህ አይነት በተለይ የኦሮሞ ፖለቲካን የማቀንቀን ባህሪ ያለው ገጽ ነው እና እኛ ራሳችን ሞኒተር እናደርገዋለን። በእኔ ጽህፈት ቤት ሞኒተር ከምናደርጋቸው ሚዲያዎች መካከል አንዱ ነው ማለት በሶሻል ሚዲያ ውስጥ ሞኒተሪንግ ሊስት ውስጥ ካሉት ውስጥ አንዱ እሱ ነው። ምክንያቱም ያው አንዱ ሞኒተሪንግ የኮሚኒኬሽን አንዱ ስራ ስለሆነ የሚላቸው ነገሮች ምንድን ናቸው ብለን ለነዛ ዝም ብለን መረጃ እንዲሆነን መረጃ እንወስዳለን። ከዛ ውጭ ግን ለፊንፊን ኢንተርሴፕት መረጃ የምሰጥበት ምንም አይነት ምክንያት የለም። በአንድ ወቅት ፊንፊን ኢንተርሴፕት የሚል ፌስቡክ ከፍቼ ስክሮል በማድረግበት ጊዜ በአጋጣሚ እንግዲህ ላይክ የሚለውን ተጭኘዋለሁ መሰለኝ እና እኔ ኢንቴንሽናሊ አይደለም። ኢሹ ግን ያው ማንኛውንም ነገር ማንበብ አለብህ። ፊንፊኔ ኢንተርሴፕትም በለው ሌላም ሰይጣንም የጻፈው ቢሆን ማንበብ አለብህ፣ ስራችን ስለሆነ አንብበህ ለዛ ደግሞ ግንዛቤ መያዝ አለብህ። ከዛ ሪስፖንድ መደረግ ያለበት ነገር ካለ ሪስፖንስ የሚያስፈልገው ከሆነ እናደርጋለን እና እንደዛ ስል በአጋጣሚ ወይ ኢንቴንሽናሊ ሊሆን ይችላል፣ ሌላ ሰው ሀክ አድርጎት ይሆናል፣ ወይም ራሴ ስክሮል ሳደርግ ደግሞ ላይክ አድርጌው ሊሆን ይችላል። እሱን አድርጌ ያንን ፒክቸር አውጥተው ምንትን ስክሪን ሾት አድርገው ላይክ አድርጓል፣ ስለዚህ መረጃ ይሰጣል ብለዋል። እና የክልሉን መንግስት መናቅ ነው፣ አዴፓን መናቅ ነው። ሁለተኛ የአንድን ሰው ስብዕና በዚህ መልኩ ማውረድ፣ በውሸት መናገር ሁሌ ስለ አንድ ሰው ብቻ አጀንዳ አድርጎ መላዘን ሰውየውን ክብደቱን እያሳጣው ታማኝነቱን እያሳጣው ነው የሚሄደው። በፍጹም ውሸት ነው እና እናንተ የምትሉልኝ ማስረጃ ይኑር፣ ማስረጃ እስኪ አንድ ማስረጃ ከተገኘ እኔ ይሄንን ኃላፊነት ወስዳለሁ። ይሄንን ሳደርግ አንድ ማስረጃ ይገኝ። ሲጻፍ የሚጻፈው ነገር በማስረጃ ላይ መሆን አለበት። እኔ ይሄንን አደረገ ሲባል ማስረጃ ካላቸው ያምጡ፣ ይጻፉት፣ ለህዝብ ይናገሩ። ምክንያቱም የህዝብ ኦፊስ ነው የያዝኩት እኔ። ከዛ ውጭ ግን እንደው መልክህ አላማረኝምና አልይህ የሚል ነገር ብዙም ሁላችንም አይጠቅመንም። እኔም በዛ መልኩ ብሄድ ጥሩ ስለማይሆን እኔ ዝም ብዬ ነገሩን ትቼ ነው የማልፈው። አሁንም በዚህ ነገር የማደርገው ነገር የለኝም። ስራዬን ነው የምሰራው፣ ህዝብ ለማገልገል ነው። በጣም ከተመቻቸ ቦታ መጠን እዚህ ያለ ነው። ህዝብን እስከምንችለው ድረስ እናገለግላለን። ተተኪ ሲመጣ ደግሞ ሰጠን እንሄዳለን። ከዛ ውጭ ግን ያጠፋነው ነገር ካለ ጥፋቱ ይሄ ነው፣ ይሄ ይስተካክሉ ለማረም። ከዛ ውጭ ግን በውሸት ደግሞ እየወነጀሉ እዚህ ቦታ ላይ መኖር የለበትም እየተባለ አሁን እንደተባለው በውዥንብር ብዙ ሰዎች ሊሳሳቱ ይችላሉ። አንዳንዶቹ እንደ እውነትም ወስደውት ሊሆን ይችላል። በዚህ አጋጣሚ ለሁሉም ተመልካቾችና አድማጮች የምለው የአማራ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ ነኝ እኔ። የክልሉን መንግስት አቋም መገለጽ የሚገባውን አቋም ለሚዲያ ገልጻለሁ፣ ለህዝብ ገልጻለሁ፣ መድረክ ላይ ገልጻለሁ። ከዛ ውጭ ግን ከማንም አካል ጋር ከማንም ለማንኛውም ሚዲያ መረጃ ለመስጠት ዝግጁ ናችሁ? አዎ፣ ለማንኛውም ሚዲያ የሚሰጥ መረጃ የሚኖር ከሆነ እንሰጣለን። እኔ አንድ ደግሞ የሚነሳው ለምሳሌ ለኦኤምኤን ለሚባል ሚዲያ ለምን ቃለ መጠይቅ ተደረክ የሚል አንድ ሲነሳ ነበር። በጣም ስቃለሁ። እኔ የሚዲያ ተማሪ ነኝ፣ ሚዲያ ነው ሳስተምር የኖርኩት። ኦኤምኤን የሚባል ሚዲያ
የአማራ ክልልን ጥቅም የሚያስከብር ሚዲያ እንዳልሆነ አውቃለሁ። የሚያስከብር ሚዲያ አይደለም፣ ምንም ጥርጥር የለውም። ብዙ ሚዲያዎች የእኛን ጥቅም ስለሚያስከብሩ አይደለም ኢንተርቪው የምንሰጣቸው። ደስ ለሚለን ሚዲያ ኢንተርቪው ልንሰጥ፣ ደስ ለማይለን ልንከለክል። ቦታውም ፖዚሽኑም ሙያዊ እንትኑም አይፈቅድልንም። ለሁሉም ሚዲያ መረጃ እንሰጣለን። በዚሁ አጋጣሚ ኦኤምኤን የተጋበዘው እኔ አይደለሁም የጋበዝኩት፣ የክልሉ ፓርቲ ነው፣ አዴፓ ነው የጋበዘው ኦኤምኤንን። አዴፓ ጋብዞት፣ አዴፓ በጽህፈት ቤት በማዕከላዊ ኮሚቴ ጽህፈት ቤት ደረጃ ነው ውይይት የተደረገው። በነገራችን ላይ ከዚህ ቀደም ማለት ነው ይህንን የሰጠሁት ጊዜ እኔ እንዳልጋበዝኩት። እንደ ክልል መንግስት ግን ኢንተርቪው ስጥ ተብዬ ኢንተርቪው ሰጥቻለሁ። የክልሉን መንግስት አቋሞች ገልጫለሁ። ስለ ራሴም ስጠየቅ መልሻለሁ። ከዛ ውጭ ለምን ለኦኤምኤን ሰጠህ? ስለዚህ ኦነግ ነህ። አሁን ደግሞ የሚገርም አሰማኸኝ፣ አስረስ በአንቴ ነው የኔ ስም እና አሰማኸኝ፣ አስረስ በንቲ ብለው ይጽፋሉ እነዚህ ልጆች። ባንቴ የሚለውን በንቲ፣ እንግዲህ ባንቴ በአማራ የታወቀ ስም ነው። ባንቴ ባንቴ ባንተ ማለት ነው። ባንቴ እኔ ተወልጄ ያደግኩት እዚሁ አማራ ክልል ውስጥ ነው። ቤተሰቤም አማራዎች ናቸው ሙሉ በሙሉ። በሁሉም መንገድ ሊረጋገጥ ይችላል። ስነ ልቦናዬም አማራ ነው። የአማራ ስነ ልቦና የለህም የሚልም አነባለሁ ከሚሰጠኝ ውስጥ። እኔ የአማራ ስነ ልቦና ማለት መሳደብ፣ የአማራ ስነ ልቦና ማለት መዋሸት አይደለም፣ መሳደብ አይደለም። ስነ ምግባር የአማራን ሕዝብ ባህል፣ እምነት፣ እሴት በሚጠብቅ መልኩ መናገር ነው። አማራ መሆን ማለት አማራ መሆን ማለት እውነተኛ መሆን ማለት ነው። አማራ መሆን ማለት ሌሎችን መውደድ ማለት ነው። አማራ መሆን ማለት ሌሎቹን ማቀፍ፣ ከሌሎች ጋር መኖር ማለት ነው። አማራ መሆን በዛ ደረጃ አማራ ነኝ። ተሳዳቢ ግን አይደለሁም። እኔ ሁላችሁንም አልሰድባችሁም፣ ማንንም አልሰድብም። እኔ በጋራ ግን ሰርተን ይህንን ክልል እንለውጥ፣ በጋራ ለመስራት ሁልጊዜም ዝግጁ ነን። በዚሁ አጋጣሚ ይህንን ነው ማስተላለፍ እንፈልገው። መልካም አቶ አሰማኝ አስረስ፣ የአማራ ክልል ቃል አቀባይ ለኢትዮጵያ ልጄ፣ በእውነት ግብዣችን አክብሮ ለሰጠህን ማብራሪያ በክልሉ እየተካሄደ ስላለው ስለ እናንተም አንዳንድ ነገሮች እጅግ በጣም እናመሰግናለን። እንግዲህ በሚቀጥለው አስፈላጊ ከሆነ ያው እንደምንጋብዝህ ባለሙሉ ተስፋ ነን። ችግር የለውም። በተቻለ መጠን መረጃዎችን ለህዝብ የማድረሻ አንድ መንገድ ስለሆነ ኢትዮጵያ ዲጄ እንተባበራለን። ስለጋበዛችሁኝ በጣም አመሰግናለሁ። መልካም ቴንክ ዩ።